The shots hold. The shot is from under the point of the world. And the shot is from the other side. ጤና ይስጥልን እንደምን አረፈዳችሁ ክብራትና ክብራን አድማጮቻችን ይህ ብስራት ስፖርት ነው የለተ ማክሰኞ ፕሮግራማችን ተጀምሯል እንደምን አረፈዳችሁ እስከ 5 ድረስ አብናችሁ ቆይታ እናደርጋለን በቴክኒኩ ተረኛዋ ኪያ ይባላል የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ የፕሮግራም መሪ ዳንኤል ሙላቱ እስከ 5 ድረስ አብናችሁ ቆያለን አጋሮቻችን ደግሞ ለርካታ መግለጫ ቃላት ከተፈቡ ቢያውጡ ምንም ካልመጣሉት ከቃላቶቹ ጋር እንዲው ተፋጠው ከሚገቡ ሙግት ከፈት ታርጎ ብቻ ቀመስ ካረጉት እርካታን በቃላት መሆኑ ቀርቶቦት ፍቅር ይገልጿል አንዴ ሲቆነጩት ታዲያን ግዜ እርካታን ሲረዱት ሁሌም በሄዱበት ፍቅሯንም ያስሙት ፍቅሯ ፍቅር ለተጠማ ለሚጠጣው ለተስማማ ኮዳጅ ዘመዶ እስከ ዳር 3 2012 ዓመተ ምህረት ከውጭ ሀገር ሚላክሉት ገንዘብ ከወጋገን ባንክ ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ እነዚህ ሽልማቶች ተዘጋጅተውለታል ኪያ ስፖርቴጅ 2019 ዘመናዊ መኪና የልብስ ማጠቢያ ማሽኖችና ስማርት የሞባይል ስልኮች ይርሱ ይሆናሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር ደንበኞቹን በመስተንግዶ የሚያኮራም ተመልካቹን በሀገር ውስጥ ፊልም የሚያዝናና እንግሊዝ ሆቴልና እንግሊዝ ሲኒማ ከሰኞ ከልጅ ስኳቂ የሚዝናናበት ከምግብ ጀምሮ ሁሉ ሙሉ ሆነበት። በሲኒማ ቤት ደግሞ ዛሬ ማክሰኞ ነው። በ8 ሰዓት ስቄ ልሙት፣ በ10 ሰዓት አንቺን ለኔ፣ በ12 ሰዓትና ምሽት በ2 ሰዓት እርሜን ብዝናና ፊልሞች ይታያሉ። ዘና ፈታ ብሉ ይሎታል ቢልታ ሆቴልና እንዲታ ሲኒማ። ራይድ ትራንስፖርት አፕሊኬሽኑን ዳውንሎድ በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ ይሎታል። ምቾቱና ደህንነቱ ተጠብቆ ያሰቡት ቦታ የሚያደርስ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። በራይድ ትራንስፖርት ሲሳፈሩ ዋጋ መነጋገርና መከራከር የለ፣ እቃ ጠፋብኝ የለ። እርሱ ባልጠበቁት ዋጋ ደስ የተሰኙበትን ሂሳብ ከፍለው ቦታው ያደርሶታል። እቃ ቢረሱ እንኳን ወዲያው ይመልስሎታል። ራይድ ትራንስፖርት ለጥያቄው 8294 አለለው። ራይድ ካለ ምንም መቸገር የለም። ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱን ጻላይ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓመተ ምህረት ዕውቅና ባገኘባቸው ትምህርት አይነቶች ምዝገባ ያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በአካውንቲንግና ፋይናንስ፣ በማኔጅመንት፣ በማርኬቲንግ ማኔጅመንት፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911 248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ፔፕሲ ኮላ ሌላው የብስራት ስፖርት አጋራችን ነው። በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዚህ ሰዓት ባለም አቀፍ ደረጃ ተወዳጅ ሆኖ የሻምፒየንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነት እየገለጸ ለቀጣይ 3 ዓመታት ይህን ውድድር ለስፖርት አፍቃሪ ሲያቀርብ ታላቅ ደስታ ይሰማል። ብስራት ስፖርትንም አጋራት ጎስ ላቀረበልን ከልብ እናመሰግናለን። ፑልማን ባለ 3 እግር ተሽከርካሪ የታይዋን ምርት የሆነው ፑልማን 6 ሰው መያዝ የሚችል ነው። ነዳጅ ቆጣቢ፣ ከላይ የራስ መጫኛ ያለው 19 ሊትር የነዳጅ ታንከር የሚይዝ በቂ መለዋወጭ ያለው ፑልማን ተወዳጅ ነው። በተመጣጣኝ ዋጋ ቀርቧል። ጄር ኃላፊነቱ ተወሰነ የግል ማህበር ያስመጣል። አጋሮቻችን ሁሉንም ከልብ እናመሰግናለን። እስከምሳ ድረስ አብራናችሁ ቆያችሁ እንሰማችሁ ጉዳያችን ያው በፌስቡክም በቴሌግራም ለቀናቸዋል። እንዴት ለማሰብ ዘላን እንዴት እንደማረፈት እንደምን አረፈዳችሁ ውድ አድማጮቻችን። በ1996 97 የውድድር ዘመን ባርሴሎና ሮናልዶን ከፒኤስቪ ኤንደንሆቨን ካዘዋወረ በኋላ በአንድ የውድድር ዘመን በ49 ጨዋታ 47 ጎሎችን አስቆጥሮ ጎሎችን የሚያስቆጥርበት ተሰጥኦ የተለየ ተጫዋች መሆኑን ዓለም ሲያይ እድሜው ገና 20 ዓመት
ገደማ ስለነበረ ለመጪዎቹ 10 አመታት አለማችንን በበላይነት በኮከብነት እየተደነቀ የሚቀጥል ታላቅ እግር ኳስ ተጫዋች ነው በሚል ሁሉም በአንድ ቃል ተስማማበት። በኋላ ግን ባርሴሎና ከዛ በፊትም ከዛ በኋላ እንዳደረገው ከታላላቅ ተጫዋቾች ጋር ለበርካታ አመታት እንደሚቆየ ሁሉ ከሮናልዶ ጋር አልቆየም። አንድ የውድድር ዘመን ብቻ ቆይቶ በአንድ አመት አገልግሎት ወደ ጣሊያን ኢንተር ሚላን ተዘዋወረ። ይሄ ዝውውር ግን እጅግ በጣም አወዛጋቢና ብዙ ጭቅጭቆች የተሰሙበት እንዲሁም ከበስተጀርባው ደግሞ ብዙ ታሪኮች ያሉት ነበር። ሮናልዶ ወደ ኢንተር ሚላን ከመጣ በኋላም በጣሊያን እግር ኳስ ውስጥ በሳንሲሮ ክለብ የሚፈልገውን ውጤት ሊያስመዘግብ አልቻለም። እንደ ቡድን ውጤቱ ጥሩ አልነበረም። በግል ደግሞ ከጉዳት ጋር መታገል ነበረበት። ይሄ ብቻ ሳይሆን ደግሞ በግል ህይወቱ ላይም ብዙ ለውጦች ታዩበት አመት ነበረ ለታላቁ ሮናልዶ ሉዊስ ናዛሪዮ ደ ሊማ። ዛሬ በስራት ስፖርት ስለዚህ ታላቅ አጥቂ እና ከባርሴሎና ወደ ኢንተር ሚላን ስላደረገው ዝውውር ያንን ታሪክ ያንን ጭቅጭቁንና ውጣውረዱን ያስታውሳል። እንዲሁም ደግሞ በዛን ወቅት ላይ ብዙ ሲባልላት ስለነበረች አንዲት ልጅም አብረን አያይዘን እንነግራችኋለን። ብራዚላዊው ሮናልዶን በምን ታስታውሳላችሁ? ከሮናልዶ ስንብት በኋላ ዓለም መሰሉን ንጹህ 9 ቁጥር ጎል ጨራሽ ምን ያህል አፍርታለች የሚል ሁለት ጥያቄ ደግሞ በፌስቡክ ገጻችን ላይ ለውይይት አቅርበናል። እናንተም እንዲህ ብላችኋል። ሰላም መንሱር ይላል ኤርሚ ኢትዮጵያ ላቭ ወይም ኤርሚያስ አለማዮ ከአዲስ አበባ። እግር ኳስን ማየት ከጀመርኩበት ጊዜ አንስቶ እስከ ዛሬዋ ዕለት 3 እግር ኳስ ተጫዋቾች ከህሊናዬ መቼም የሚፋቅ አይመስለኝም። ኢትዮጵያዊው አሸናፊ ግርማ፣ ዛምቢያዊው ካሉሻ ቡዋሊያ እንዲሁም የዛሬ መወያያ ርዕሳችሁ ብራዚላዊው ሮናልዶ። ይህ ምታተኛ ባለምታተኛ እግሮች ባለቤት አይምሬው ቀጪው ገዳዩ እውነተኛ 9 ቁጥር በእኛ ሀገር የጠብራ አቆራረ ሲያሄድ ቁንጮ ቁርጡን ይዞ እንደ ዓለም ዋንጫ ላይ 2002 ላይ በዚህ ገጽታ መምጣት ይታወቃልና እነዛ ወጣ ያሉ ቅርሶቹን መቼም አይረሱኝም። ዓለም ዳግም እውነተኛውን 9 ቁጥር የምታየው በቴሌቪዥን ብቻ ነው። እሱም ሮናልዶና ሮናልዶን ብቻ ነው ይላል ኤርሚያስ አለማዮ ከአዲስ አበባ። ሮናልዶ ምርጡ 9 ቁጥር እንደኔ መጥቶ 9 ቁጥር ነው። የሱ ትውልድ እኮ የተሟላ ቡድን ነበረው። በዛ ላይ የሱ ብቃት ሲጨመር እጅግ በጣም ውጤታማ ሆኖ እሱ ግን ይለያል ይለናል ዜሪ አርሰናል የሚል ፌስቡክ ስም የሚጠቀም አድማጭ። ብዙ አድማጮቻችን የትላንትናውን የኤድዊን ወርድን የተመለከተው ፕሮግራም በቴሌግራም ቻናል ላይ አልተጫነም ይላላችሁ። ከውጭ ሀገርም ከሀገር ውስጥም ልካችሁልናል መልእክቶች። ልክ ነው አልተጫነም ነበረ። ዛሬ ግን አሁን ከገባን በኋላ ተስተካክሏል። ያንን ፋይል በቅርብ ሰዓታት ታገኙታላችሁ። ስለዚህ ያንን የጠየቃችሁ ማሜ በሽር የመሳሰላችሁ አድማጮቻችን ትንሽ ለጥቂት ሰዓት ታገሱና የትላንትናውንም ፕሮግራም ታገኙታላችሁ። ጌታቸው አየለ ደግሞ ከትልቁ ሮናልዶ የተሻለ እና እሱን የሚስተካከል ጨራሽ አጥቂ 9 ቁጥር ተፈጥሯል ብዬ አላምንም። ሌቫንዶቭስኪ እና ፈርናንዶ ቶሬስ ግን ከትልቁ ሮናልዶ በኋላ የተሻሉ 9 ቁጥር ጨራሾች ነበሩ ማለት ይችላል። ሜሲ እና ክርስቲያኖ ሮናልዶን ሳያካትት ማለት ነው። ምክንያቱም ሁለቱ ንጹህ 9 ቁጥሮች ስላልሆኑ ማለት ነው ይለናል ጌታቸው አየለ። ባሲሊዮስ ይሄጂስ ደግሞ እግር ኳስ ለመውደዴ ምክንያት ካለኝ ሰበብ ሮናልዶ ነው። ብራዚል ከኢትዮጵያ ብትጫወት እያልኩኝ ሁሉ እንዳስብ የሚያደርገኝ ተጫዋች ነበር ይላል። አሁን ሽንፈቱን ብቻ የምመኝለትን ባርሳን ሳይቀር በሮናልዶ ሰበብ ደግፌያለሁ። እስካሁንም ድረስ በሴሪያ የምደግፈው ቡድን ካለኝ ኢንተር ሚላን ነው። ሰበቤም ያው ሮናልዶ ነው። በቅዳሜው የሞቢል ሃይላይት ዘመን ማለት ነው። አሁን ማድሪድ የኔ ቁጥር 1 ክለብ ሲሆነው በርሱ ምክንያት ነው። አማ ወደ መስቀል ተቃርቦ ኤሲ ሚላን ሲገባ እኔ ማድሪድ ቀረው። ደግሞ ያንተስ የምንጊዜ ምርጥ 9 ቁጥር እሱ እንደሆነ አውቃለሁ ይላል ለኔ ማለት ነው። ተደጋጋሚ ጉዳቶች ሳይበግሩት እንደሱ የጀገነ እግር ኳሰኛ አለ? እስካሁንም ድረስ ምርጡን የቻምፒየንስ ሊግ ዋንጫ ለማንሳት ሳስብ ግን ይከፋኛል ብሎናል ባሲሊዮስ ይሄጂስ
ይሄ እንኳን ይሄ በእግር ኳስ ቢተሰብ የተለመደ ነገር ነው። በብሔራዊ ቡድን ተስፋ ሲቆር አንድ የሆነ ውጤታማ ቡድን ትደግፍና እሱን የውጭ ሀገር ታለ እሱን ከኢትዮጵያ ብሔራዊ ቡድን ጋር ቢጫወት የሚባል ነገር አለና ይሄ እንኳን የእግር ኳስ ቢተሰብ እንዲህ አድርገ ይባል አይችልም። እግር ኳሱን ብቻ ሳይሆን ቢሆንም ተገቢ አይደለም። ሀገራችንን መደገፍ ያለብን የኔነህ የተባለ አድማጫችን ደግሞ ይሄ እግር መች ይረሳል መንሱር ብሎ አንድ ፎቶ ልኳል። የሮናልዶ 9 ቁጥር ቁምጣ ይታይበት ግን ከወገብ በታች የተነሳ ፎቶ ነው። የኢንተር ሚላን ፍቅራል። ሌሎችም አሉ አድማጮቻችን፣ በጣም ረጃጅም የሆኑ አስተያየቶችም ኢንቦክስ ተደርገውልናል። እንዲሁም በፌስቡክ ገጻችን መወያያ ርዕሶች ስር አስተያየቶቻችሁ ተፈዋል። እነርሱን አንዳንዶቹ መርጠን በፕሮግራሙ አጋማሽ ላይ እናቀርባለን። ዛሬ እንግዲህ ብራዚላዊ ሮናልዶ ነው ዋናው ርዕሳችን። ግን ብራዚላዊ ሮናልዶ ደግሞ የህይወት ታሪኩን ከልጅነት እስከ እውቀት ልንነግራችሁ አይደለም። ከዚህ በፊት የ1998 የዓለም ዋንጫ ፍጻሜ ላይ ሮናልዶን ምንድን ነበር የነካው የሚል አንድ ፕሮግራም ሰርተንበት ነው። ያ ደግሞ የ98 የዓለም ዋንጫ ፍጻሜ የአንዷ ቀን የዛች ቀን ውሎ ብቻ ነበር ዓለምን እጅግ በጣም ያነጋገረ። እስካሁንም ድረስ እንቆቅልሽ ያልተፈታ በብራዚል ፓርላማ ደረጃ ሳይቀር ብዙ የተጨቃጨቁበት ጉዳይ ነበር። ይሄኛው ግን እሱ አይደለም። ይሄኛው ደግሞ ብራዚል ትልቅ አጥቂ አወጣች ተብሎ ባርሴሎና ከፒኤስቪ አይንድሆቨን አዝዋውሮት ትልቅነቱንም አሳየ ተብሎ የዓለም ኮከብ ተጫዋች ተብሎ ግን ባርሴሎና ብዙ ሳይጠቀምበት እንዴት ወደ ኢንተር ሚላን ሊዘዋወር ቻለ? በዛን ወቅት የነበረውን የሮናልዶ አጋጣሚዎች፣ ታሪኮች እና የግል ህይወት እና አንዳንድ በእግር ኳስ ተጫዋችነት ህይወቱ ላይ የገጠመውን መዘበራረቅ የሚመለከት። አዎ አድማጮቻችን፣ አብራችሁ ናችሁ በያላችሁበት ብስራት ስፖርትን ስለምትከታተሉ እጅግ በጣም ከልብ ነው እናመሰግነው። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው። ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሹ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሽን፣ ዌስተርን ዩኒየን፣ መኒግራ፣ ሪያ ኤክስፕረስ መኒ እና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክልዎትን ገንዘብ ከባንካችን ሲቀበሉና የውጭ አገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣን ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴ 2019 ዘመናዊ መኪና፣ 5 የልብስ ማጠቢያ ማሽኖች፣ 50 ስማርት ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱ ሲያገኙ በሞባይል ስልኩ ይደርሳል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ አገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ፣ የብልጽግና ዋጋ። ካረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንደ አገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ። እንቁላል ፋብሪካ አደባባይ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጃለሽ። ገናህል የትራንስፖርት ምቹ ቦታ ላይ መገኘት፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ፣ ይህ ሁሉ በአንድ ቦታ። መቼ የብቻ እንደደረስን የሚገርም ብቻ ያለ በማጣጣም ደግሞ በእንቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8 በ10 በ12 እና በ2 ሰዓት ይዘው ይጠብቁናል። በእናትህ አስቀድም ቦታኛ ትደውል ያሽ በ011 275 8757 ወይም በ011 275 8787 ይደውሉ። እምቢልታ ሆቴልና ሲኒማ። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ
ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በአካውንቲንግና ፋይናንስ፣ በማኔጅመንት፣ በማርኬቲንግ ማኔጅመንት፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲስ ህንጻ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጀነሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ፣ ስልክ 0911 24 89 07። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስ እና ቴክኖሎጂ ኮሌጅ፣ የኬቢ መንጃ ፈቃድ እና የኬቢ አካዳሚ እህት ኩባንያ። ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለ 3 እግር ተሽከርካሪ ከታይዋን ሀገራችን ገባ። ፑልማን 6 ሰው አንቀባሮ የሚጭን የህዝብ ማመላለሻ አለው። ዘንግልና ማዳበሪያ ከተሳፋሪ ጋር አይጨናነቅም። ከላይ መጫኛ አለው። 10 ኩንታል የሚጭን የጭነት ተሽከርካሪ አለው። ፑልማን ጉልበተኛ ባለ 3 እግር ተሽከርካሪ። ፑልማን ገልባጭ አውርድልኝ ዛቅልኝ ራሱ ይገለብጣል። ፑልማን የነዳጅ ታንከሩ 19 ሊትር ይይዛል። አንዴ ከሞሉ 600 ኪሎ ሜትር ይጓዛል። ሰርቪስ በጥራት መለዋወጫ በተመጣጣኝ ዋጋ። ጀርቴልሲ ከታይዋን አስመጥቷል። ሜክሲኮ ደብረ ወርቅ ህንጻ ለቡ አንድነት ህንጻ ቃሊቲ ጀር ወርክሾፕ ሽያጭ ጀምረናል። በ0961747474 ይደውሉልን። ነዳጅ ሳይበላ ሰርቶ የሚያበላ ፑልማን ባለ 3 እግር ተሽከርካሪ ከጀርፒኤልሲ። ሸሁን ዲፍ እየቶሎ መድረስ ይችላለሁ። ጫማይቱ ጋር ነው እንዴ? ለምን ቆመታኛለ? ቦርሳይን አቀብለኝ። እንግዶቹን ታገኝም ብለህ ፖሊስ ሄድኩ ነው። አሁን ዲፍ ብዬ ነው በ30 ደቂቃ ውስጥ የምደርሰው። ሄሎ። አቤት። አሁን ገና ከቤት አልወጣሁም። ራይት አሁን ይደርሱልኛል። ዋው! 8294 ገቡዬ። ራይት የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው። ራይድ ብለው ይዘጉን። በአቅራቢያው ያለ አሽከርካሪያችን አስታም ሳይቆይ ይደርስልዎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። ጉግል ፕሌይ ወይም አፕል ስቶርን በመጠቀም ራይድ ፓሴንጀር ኢቲ የሚለውን አፕሊኬሽን ወደ ስልክዎ በመጫን ወይም 8294 በመደወል የኛን ዓለም ይቀላቀሉ። ራይድ የሃይብሪድ ዲዛይን የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ አርማቻችን ስላትስፖርትን በቀጥታ በተወዳጁ ስላት ኤፍኤም 101.1 እየተከታተላችሁ ነው የምትገኙት። እስከ 5 ድረስ አብረናችሁ አለን። ሮናልዶ ናዛሪዮ ዴሊማ ዛሬ ስለሱ በሰፋት እናወራለን። ከባርሴሎና ወደ ኢንተር ሚላን ሲያመራ የነበረው አወዛጋቢ ጉዳዮች እሱና የሮናልዶ አስገራሚ ነገሮች እናወራለን። ብራዚላዊ ሮናልዶ ብዙዎች በተለያየ መንገድ ያውቁታል። በተለይ በጥርሶቹ፣ በግዝፈቱ፣ በኳስ የተለየ ክህሎቱ፣ በምርጥ ጠራሽነቱና በምርጥ ዘጠኝ ቁጥርነቱ በደንብ ያውቁታል። ዛሬ ወደ ኋላ መለስ እንልና ስለ ትልቁ ሮናልዶ እናነሳሳለን። ዝውውሩ እንዴት ነበር የተዘዋወረው? ምክንያቱም ባርሴሎና አንድ አመት ብቻ ተጠቅሞ እንዴት ወደ ኢንተር ያዘዋወረው ይችላል? ሰሞኑን ጆዜ ሞሪኖ አንድ አስተያየት ተጠይቀው ነበር። ማን ነው ትልቁ ተጫዋች የዘመኑ የሚል ነው። ትልቁ ሮናልዶ ብሎ የብራዚላዊ ሮናልዶ መርጧል። ሮናልዶን አላሰለጠኑትም በዋና አሰልጣኝነት፣ ግን በእርሶ ስር ተሰሩት ካዩዋቸው ተጫዋቾች መካከል ነው ተባሉ። ምክንያቱ ደግሞ
ቦቢ ሮብሰን የባርሴሎና አሰልጣኝ እንደነበሩበት ጊዜ ጆዜ ባስተርጓሚነት ነው ስራ የጀመሩት እንደምታውቁ። እዛ ቡድን ውስጥ ነው የነበረው ሮናልዶ። ወደ ስፔን ከፒኤስጂ እንደሆነ ተዘዋውሮ ለባርሴሎና ሲጫወት ጆዜ የቦቢ ሮብሰን አስተርጓሚ ነበር። ያዩታል ማለት ምን ምድሜዳ ላይ በየቦታው ያዩታል ጨዋታ ላይ ብቻ ነው። እና እስካሁን ድረስ እሳቸው ካሉባቸው ቡድኖች በተለያየ ሐላፊነት ካዩአቸው የሚመርጡት ሮናልዶ መሆኑን ነው የተናገሩት። ሮናልዶ ስንል የዚህኛው ትውልድ እግር ኳስ አፍቃሪዎች ፖርቹጋላዊውን ሮናልዶ የሚያውቁታል። ግን ደግሞ ዘመኑ በጣም ይመቻልና በቪዲዮ ደግሞ ማየት ይችላሉ። ዩቲዩብ ያኛው ትልቁ ሮናልዶ ወይም በሙሉ ስሙ ሮናልዶ ሉዊዝ ናዛሪዮ ደ ሊማ የተባለው ብራዚላዊ ምን ያህል ታላቅ አጥቂ እንደሆነ አሁንም አይተው መስከር ይችላሉ። ምንም እንኳን በዛ ዘመን እንዳሁኑ በየዕለቱ ስለ እግር ኳስ የሚወራበት በየዕለቱ የፈለከውን ጨዋታ የምታይበት ዘመን ባይሆንም ግን ደግሞ ማየት የጀመርንበት ጊዜ ነው እንዳሁኑ ባይበዛም ማለት። በዛ ዘመን የነበረ የእግር ኳስ ቤተሰብ ነው ከዚህ ታላቅ ተጫዋች ጋር በጠዋቱ የተዋወቀው። ጆዜፕ ሉዊስ ኑኔዝ ክሌሜንቴ ይባላል። እኚህ ሰው ባርሴሎናን ከ1978 እስከ 2000 ድረስ በጣም ለረጅም ጊዜ ማለት በፕሬዝዳንትነት አገልግሏል። ኑኔዝ የክለቡ እጅግ ስኬታማን ዘመን በመሪነት ያገለገሉ ከባርሴሎና ፕሬዝዳንቶችም ረጅም ጊዜ አገልግሏል ተብሎ የሚጠቀሱ ናቸው። በ2018 ኑኔዝ ከዚህ ዓለም በሞት ተለይቷል። ሮናልዶ ከፒኤስጂ እንደንሆቨን ወደ ባርሴሎና ሲዘዋወር ባርሴሎና የካታሎኒያው ክለብ በኑኔዝ ፕሬዝዳንትነት ይመራ ነበር። ታዲያ በ1995-96 ማለትም እርሱ ለፒኤስቪ እንደንሆቨን በሚጫወትበት ጊዜ ፕሬዝዳንት ኑኔዝ ጆሴፕ ጋስፐርት የተባሉትን ምክትል ፕሬዝዳንታቸው በኋላም ጋስፐርት ደግሞ ዋና ፕሬዝዳንታዊ ወንበሩን ይዞ ነበር ከዛ በኋላ ወደ አንድ ቦታ ይልካሉ። ጋስፐርት የተላኩት ወደ አሜሪካ ሚያሚ ነበር። እዛ የብራዚል ብሔራዊ ቡድን ሆቴል ገብቶ ለወዳጅነት ጨዋታ እየተዘጋጀ ነበር። ጋስፐርት ወደ ሆቴሉ የገቡት ታዲያ እንደ ባርሴሎና ባለስልጣን ማንነታቸው በሚታወቅ መልኩ አልነበረም። ይልቅስ እንደ አንድ አሳላፊ ዌይተር በመምሰል በመግባት ከሮናልዶ ጋር ለመገናኘት ያደረጉት ጥረት ተሳካ። ይሄ እንግዲህ የሆላንዱ ክለብ ፒኤስቪ ፍቃድ ሳይሰጥ ባርሴሎና ለብራዚላዊ ተጫዋች ዝውውር ውስጥ ለውስጥ የማግባባት ስራ ለመጀመሩ ፍንጭ የሰጠ ነው። በኋላ ነው የታወቀው፣ በወቅቱ አልታወቀም ነበር ሚስጥሩ። ጋዜጠኞቹ ግን በኋላ ግን እንደዚህ መደረጉን የሚያሳይ መረጃ አለን ብለው አወጡ። እነርሱም አልካዙ እና ጋስፐርት ሄዱ። በሆቴሉ ሮናልዶንና ወኪሎቹን አግኝተው ወደ ባርሴሎና የሚዘዋወርበት የሚፈልገውን ጥቅም ወደ ባርሴሎና ቢዘዋወር የሚያገኘውን ጥቅምና ባርሴሎናም ከፒኤስቪ ይልቅ ትልቅ ክለብ መሆኑን በማሳመን ወኪሎቹ ብራዚላዊውን አጥቂ ለካታሎኒያው ክለብ እንዲፈርም አመቻቹ። ልብ በሉ መንገዱ ህገወጥ ነው። በፊፋ አካሄድ ህገወጥ። ፊፋ የሚለው አንድ ተጫዋች እንዲዘዋወር ወደ አንተ ክለብ እንዲፈርም ከፈለክ ኮንትራክት ከሰጠው ክለብ ጋር ተነጋግረ ፍቃድ ማግኘት አለበት እሱን ለማግባባት። በድብቅ የሚደረጉ ማግባባቶች ግን ተጨባጭ መረጃ ከተገኘባቸው ቅጣት አለ። ቢሆንም ግን ይሄን ያወቁ ጆሴፍ ኑኔዝ ምክትላቸው ለከም ምክትላቸው ራሳቸውን ሸፍነው ደብቀው ገብተው የማግባባቱን ስራ ፈጽመዋል። ይሄ ከሆነ ከአንድ የውድድር ዘመን በኋላ በ1996-97 ማለት ሮናልዶ በታላቅ ስኬት ከባርሴሎና ጋር ተጫውቶ ሲዝኑ ሲጠናቀቅ ጆሴፍ ኑኔዝ በሌላው ላይ የሰሩት ጥፋት በራሳቸው ላይ መጣ። የጣሊያን ኢንተር ሚላን በተመሳሳይ እሳቸው ሳይፈቅዱ በድብቅ ባርሴሎና ሳይፈቅድ በድብቅ ከሮናልዶ ወኪሎች ጋር ድርድር ጀመረ። በዛ ሲዝን ታዲያ ለባርሴሎና በሁሉም ውድድሮች በ49 ጨዋታ 47 ጎሎችን አስቆጥሯል። ምን አይነት ድንቅ አጥቂ ወጣ ተባለ። ቦቢ ሮብሰን በተለይ አንድ
ሁሉ ጊዜ የሚነገርላቸው ሳላማንካ ነው። ባልሳሳት ከአንድ ክለብ ጋር ባርሴሎና ባደረገው ጨዋታ ከመሃል ሜዳ ተነስቶ ብዙ ተጫዋቾችን አልፎ ጎል ያስቆጠረበትን ያንን አጋጣሚ አይተው እዛው ተጠባባቂውን በላይ ጭንቅላታቸውን ይዘው መቆማቸው ይታወሳል። ሁሉ ጊዜ ይነገራል። እስካሁንም ድረስ ይታያል። እና በኋላ ከጨዋታው በኋላ ተጠይቀው ነው ቃላት የለኝም ያለች ምን አይነት ሌላ አለ የሌላ ዓለም ሰው ነው ይሄ። ፍጥነቱ፣ ጉልበቱ፣ ቴክኒክ ብቃቱ፣ ሁሉ ነገር አጨራረሱ፣ ኮንሰንትሬሽኑ፣ ትኩረቱ ይሄንን ሁሉ በያዘ ሁኔታ ከመሃል ሜዳው ክበብ ገደማ ተነስቶ ሮናልዶ ለባርሴሎና ጎል አስቆጠረ። እና ምን ይሉታል እንደውም እንደ አቦ ሸማኔ የሮጠ እየፈጠነ ባስፈለገ ሰዓት ላይ እንደገና ቀጥ ብሎ ይቆምና ያቀዘቅዘውና ከኳስ ጋር ማለት ነው ያቀዘቅዘውና እንቅስቃሴውን እንደገና መልሶ ደግሞ ወዲያውኑ ማርሹን መቀየር የሚችል ተጫዋች ነው ይሉታል። ሮናልዶ ነው የሚያደርገው አብሮት የተጫወተ እንደዚህ ፍጥነቱን በዚህ መልኩ የሚቀያይርና በዚህ መልኩ የሚቆጣጠር ተጫዋች ብዙ አታገኝም። ምክንያቱም ሮናልዶ እጅግ በጣም ጉልበተኛ ነው። ሰውነቱ ግዙፍ ነው የተገነባ ስለሆነ ጉልበትም አለ። ተከላካዮችን ሲያተራምስ በቴክኒክ ችሎታው ብቻ አይደለም፣ ይህ ሚዛን እያሳጣ ብቻ አይደለም የሚያተራምሳቸው ወይም እንዳይረጋጉ የሚያረጋቸው፣ ጉልበትም ስላለው እሱን መጋፋት አስችልም። ልጋፋው ካልክ አንተ ነው ወዳጅ፣ አይሆንም። እና ጉልበትም እያለ ፍጥነትም እያለ የቴክኒክ ተሰጥኦንም ይዘ ይሄንን ሁሉ ይዘ ያንን ፍጥነት ያንን አክሰለሬሽን ማለት እያፈተለክ ከኳስ ጋር መሮጥ እጅግ በጣም አደጋ። በዚህ መልኩ ደግሞ በአንድ መስመር አይደለም ምትሮጥ፣ አቅጣጫ እየቀየር ወደ ግራ ወደ ቀኝ እንደ ሁኔታው ከተከላካዮች ጋር እየተጋፈጥክ እነሱን ለማታለል ማለት እነሱን ለማለፍ ወደ ግራ ወደ ቀኝ ያልክ የሰውነትህን ባላንስ እየጠበቅ መሄድም ይጠይቃል። ይሄ እንግዲህ ከፍተኛ የአካል ብቃት ልህቀት ደረጃን ያሳያል፣ የቴክኒክ ልህቀት ደረጃን ያሳያል። እንደገና ደግሞ ቦታውን በደንብ የማወቅ የዘጠኝ ቁጥር ቦታን ወይም የጨራሽ አጥቂነትን ሚና ጠንቅቆ ማወቅ የሚጠይቅ ከረጅም ፕራክቲስ በኋላ የተገኘ የብቃት ደረጃ ወይም ችሎታ ነው። እና ይሄንን ሲያደርግ የባርሴሎና ባለስልጣናት አፋቸውን ከፍተው ሲያውነት ቦቢ ሮብሰን ጭንቅላታቸውን ይዘው በመገረም የሚናገሩት አጥተው ደንዝዘው እንዲቆሙ አድርጓቸዋል። ደጋፊው በኑካምፕ ስቴዲዮም ለሮናልዶ በየጨዋታው ነው ያጨበጭ በየጎል ጋዜጦቹ ደግሞ ለሱ መግለጫ ቃላት ሁሉ አጥተዋል። እንደዚህ ነበር አንዱ አመት አለ። አንድ አመት ብቻ ነው ግን ባርሴሎና የተጠቀመ ከአንድ የውድድር ዘመን አንድ አመት ሳይሆን አመት አልበል ሲዝን በሁለት አመቶች መካከል ያለ ስለሆነ አንድ የውድድር ዘመን በሚል እንግለጾች አንድ የውድድር ዘመን ብቻ ነው የተጠቀሙበት። ፒታ እና ማርቲንስ ይባላሉ በጥቅሉ ሲጠሩ ግን ሙሉ ስማቸው ሬናልዶ ፒታ እና አሌክሳንደር ማርቲንስ ይባላሉ። እነዚህ ሁለት ሰዎች የሮናልዶ የዛን ጊዜ ወኪሎች ነበሩ። ጣሊያናውያን ናቸው። ሶስተኛው የጣሊያናዊ አንድ ወኪልም አብሯቸው ይሰራል። ጂዮቫኒ ብራንቺኒ ይባላል ይሄ ደግሞ። ከዚህ በኋላ ፒታ እና ማርቲንስ ካልኩኝ የሮናልዶ ወኪሎች ማለት ነው። ብዙ ቦታ ስማቸው ስለሚጠቀስና በዛ ዝውውር ላይ በጥሩም ይሁን በመጥፎ ነገሮች ለመቀየራቸው ምክንያቶች እነሱ ስለሆኑ ይሄ ስም ተደጋግሞ ይጠራልና አድማጮች ፒታና ማርቲንስ ካል የሮናልዶ ወኪል ማለት እንደሆነ ይታወስ። ፕሬዚደንት ኑኔዝና ረዳቶቻቸው በሚስጥር የሮናልዶን እናት ሶኒያን ማግኘት እንዳለባቸው በውድድር ዘመኑ መጨረሻ ላይ አወቁ። ምክንያቱ ምንድነው? አንድ ሲዝን ተጫውቶ መጠናቀቂያው አካባቢ ሮናልዶ ብቃቱ ፍላጎቱ እየወረደ መጣ በባርሴሎና እና ሲዝኑ ማጠቃለያው አካባቢ ደግሞ ተጫዋቹ ሊወጣ እንደሚችል በጋዜጦች ላይ ይወራ ጀመር። ወዴት ለሚገባ አይታወቅም። በባርሴሎና የመቆየት ፍላጎቱ ግን በጣም ቀንሷል ተባለ። ይሄ ነገር ደግሞ ፕሬዚደንት ኑኔዝን እጅግ በጣም አሳሰባቸው። ለምን? የ20 አመት እድሜው 20 ላይ የሆነ አንድን ትልቅ ተጫዋች ገና በ20 አመቱ ትልቅ ሆነ የተባለን ተጫዋች ይዘ በቀላሉ አሳልፋቸው። በቀጣዮቹ 10 አመታት ቡድኔን ይጠቅማል ብለ ማመን ብቻ ሳይሆን
ይህ ተጫዋች በ20 አመቱ ይሄን ብቃት ካሳየ 21 22 23 አንድ 3 አመት ከጨመረማ በቃ ዓለም እንገዛ። በዛ አመት የዓለም ኮከብ ተጫዋች ተብሏል በፊፋ ምርጫ። እና በቀጣዮቹ አመታት ደግሞ ከባርሴሎና ጋር ከቆየ ባርሴሎናንም ይጣቀማል በሜዳ ላይ ባርሴሎናንም ይጣቀማል ቢሸጥም በከፍተኛ በሪከርድ ዋጋ ነው የሚሸጠው። እንግዲህ ደግሞ ከባርሴሎና ጋር ከቆየ ባርሴሎናንም ይጣቀማል በሜዳ ላይ ባርሴሎናንም ይጣቀማል ቢሸጥም በከፍተኛ በሪከርድ ዋጋ ነው የሚሸጠው። እንግዲህ ባርሴሎና ሻጭ ክለብ አይደለም የበለጠ መጣቀሙን ነው የሚፈልገው። አሁን ሜሲን ከሚሸጠው ቢጣቀምበት ግልጽ ነው አይደል? ቢጣቀምበት ነው የሚሻለው። እና ለዚህ ነው በየጊዜው እየተለማመጡ በቶሎ ኮንትራክቱን የሚያራዝሙት። ምንም እንኳን ሊዮኔል ሜሲ ከባርሴሎና የመለየት ፍላጎት ሐሳብ እቅድም እንዳለው አንድም ቀን ተናግሮ ፍንጭ ሰጥቶም ባያቅ ትንሽ ባርሴሎናን ለመልቀቅ እንዳስብ አደረገኝ ያለው ከዚህ ከገቢ ግብር ጋር በተያያዘ በባርሴሎና የሀገር ውስጥ ገቢ መስሪያ ቤት በማን በስፔን የሀገር ውስጥ ገቢ መስሪያ ቤት ክስ ከተመሰረተበት በኋላ እንደሆነ በቅርቡ ባለፈው ሳምንት ለሰጠው አንድ ቃለ ምልልስ ያገልጽ ያ ነገር ክሱ ሲበዛብኝ አይ አሁንስ ብለቅ ይሻላል አልኩኝ። ወደ ሪያል ማድሪድ ልሂድ አይደለም ይው ከባርሴሎና ልልቀቅ አይደለም ያለው ስፔን ልልቀቅ አልኩኝ። ከዛ ውጪ ግን ሜሲ ስፔን ሁለተኛ ሀገሩ ነው ባርሴሎና ያደገባት ከተማ ነው። ልጅነቱን ገና ሳይጨርስ ነው ከአርጀንቲና ወደ ባርሴሎና የመጣው እና የካታላን ቋንቋን ይችላል ስፓኒሽ ይችላል የባርሴሎናን መውጫ መግቢያ ያውቃል በጣም የተከበረበት ሁሉን ነገር ያገኘበት ከዜሮ ተነስቶ ሁሉን ነገር ያገኘበት ከተማ ነው ቤቱ ነው ማለት እሱ መልቀቅ ባይፈልግም ቢፈልግ እንኳን ኮንትራክቱ ለዚህ ሜሲ ከባድ ባርሴሎና ተቀላሉ አይሸጥም እጅግ በጣም ከፍተኛ ለዓለም ሪከርድ አሁን ከ ኔማር ከወጣበትም በላይ የሚከፍል የለም እንጂ ያወጣ ለገበያ ልታቀርብ ግን ምን ጥቅም አለ ሁሌ ላሉ አይደል እንቁላል ምንድነው የወርቅ እንቁላል ምትጥል ዶሮ አትታረድ በሜሲ ሁሉ ጊዜ ገንዘብ እየሰራ ነው ክለብ ለምን ይሸጥ እሱ ማይፈልግም ነው ስለዚህ ግንኙነቱ ጋብቻው ቅዱስ ነው በባርሴሎና እና የሜሲ ከገንዘቡ ሽያጭ ልክ እናገኘው ክብር ነው እንደምንበለው ለክለቡ ማለት ነው ኖ የሚያስገኘው ክብር አህ ዘላለም ዋንጫዎችን ቢያስገኝ ሜሲ ስላለ ብቻ እዛ ቡድን ውስጥ የባርሴሎና የገበያ ዋጋ ራሱ ከፍ ኪሱንም ካዝናውንም የሚሞላበት ምክንያት ነው ሜሲ ለባርሴሎና እሱስ ካለ ድረስ ገቢው ከፍ ይላል እሱስ ካለ ድረስ ውጤቱ ጥሩ ይሆናል ከውጤት ጋር ተያያዥ የሆኑ ገቢዎች ደግሞ ይመጣሉ ለምን ይሸጣል በአንዴ ከሸጥከው ግን አለቀ አንዴ ገንዘብ ታገኛለህ ይሄን ነገር አታገኝም ለቀጣዮቹ አመታት እና ልክ በዚህ ሎጂክ ሄድን ሮናልዶን አንድ አመት ተጠቅሞ ባርሴሎና 20 አመቱ ላይ ሆኖ በ20ኛው አመቱ ላይ ደግሞ የዓለም ኮከብ ደረጃ ላይ የሚያደርስ ብቃት ያሳየ ባርሴሎና ተመረጥ ተነስቶ ሊሽጥ ሊላይ አይችልም ይልቅስ ለካሄ ለሁሉ ጊዜ ለችግሬ የምጠቀምበት አንጡራ ሀብቴ ነው ብሎ ተንከባክቦ የሚያስቀምጥ ባይ ነው ይሄ ጓዳ ጌጡ ማለት እንደዛ አይነት ሮናልዶ ለባርሴሎና ግን በድንገት ፒታና ማርቲንስ ችግር መፍጠር ጀመሩ ወኪሎች እና ሮናልዶ ላይም ፍላጎት እየጠፋ ትንሽ መቀዛቀዝ ታይ ለዚህ ነው ፕሬዚደንት ኑኔዝ እናቱን ፈልገው ያገኘው ያገኛል እናትየው ሶኒያ ደግሞ ልክ አሁን የሮናልዶ የትንሹ ሮናልዶና ፖርቱጋላዊ ሮናልዶና የእናቱ ግንኙነትን ብዙ ብለናል ብዙ ሰምታችኋል አይደል ከዛ ጋር ተመሳሳይ የሆነ ታሪክ አላት እናትየው በመከራ ነው የወለዱት በችግር ነው ያሳደጉት እንዲያውም ዌስሊ ክላርክሰን የተባለ አንድ ደራሲ በጻፈው የሮናልዶ ታሪክ ላይ ላይ ጭርምትምት ባለው በሪዮ ደ ጄኔሮ ፋቬላ በነዛ ሰፈር ውስጥ በጣም ጠባብ ግቢ ውስጥ የሚኖር ነበር እና ሮናልዶን አርግዘው ንቃቸው ሲመጣ በዛገ ቮልክስቫገን ነው ወደ ሆስፒታል የተወሰደ በዛገች መንገድ ላይ ልትቆም ትችላለች ቮልክስቫገን በአሮጌ ድሮ ዝገት ያለበት
እና ወደ ሆስፒታልም ሲሄድ ሲሄዱ እናትየው ሱን ለመውለድ የሚኖሩበትን ያ በዛን ወቅት የነበረውን የችግሩን ሁኔታ በደንብ የሚያሳይ ነው። ብዙ ታሪክ አለ እሱ ግን ራሳችን አይደል እና እናትየውን በጣም ይሰማል በጣም ይሰማል። ሶኒያን ጠሩ። ምን ይል አራስቲ ልጆችን ይፈሩልኝ ከኛ ጋር እንዲቆይ ይፈልጋል ይፈልጋል ኮንትራክት እንዲያራዘም ይፈልጋል የ10 አመት ኮንትራክት እንሰጣለን ይሄን ኮንትራክት ይቀበለን ደሞዝ እንጨምራለን ጥቅማ ጥቅሙን እናስፋለን የሚፈልገውን ሁሉ እናሟላለን ግን አይውጣብን። እናትየው ደግሞ እንደ እናት ምክር ሊሰጡ ይችላሉ ግን ወኪል አይደለም ይወስናል። አይ እንግዲያው ከልጄ ጋር እና ከወኪሎቹ ጋር ስብሰባ እንድታደርጉ የቻልኩትን ሁሉ አመቻቻለሁ አሉ። ሮናልዶን ነገሩት። እሱም ለወኪሎቹ ነገረ። ለስብሰባው ተቀመጡ በአማላጅ ምክንያቱም መጨረሻ ላይ ፈላጊው በስቷል። የጣሊያን ሴሪያ ያኔ ገና እንዳሁኑ አሁን እንዲያውም ተነቃቅቷል። ከ2006 በኋላ እንደሆነው አይነት መቅም ማሽቆልቆል አላሳየ ታላቅ ሊግ ነበር። እዛ ደግሞ ማሲሞ ሞራቲ የሚባሉ ከአያት ከቅድሚያት የወረሱት ኢንተርናዚዮናል የተባለ ኢንተር ሚላን በፕሬዚደንትነት ተያዙ። ገና አንድ አመታቸው 1995 ላይ ፕሬዚደንት ሆኗል። ስለዚህ አያታቸውና አባታቸው እንዳደረጉት ኢንተር ሚላንን ታላቅ ለማድረግና ውጤታማ ለማድረግ የቤተሰባቸውን የነዳጅ ዘይት ቢዝነስ ገንዘብ እያወጡ በርከት ያሉ ተጫዋቾችን እያሰባሰቡ ገዢ ክለብ ነበር ኢንተር። የጣሊያን ሴሪያ ዩቬ እና ኢንተር ሚላን ኤሲ ሚላን የመሳሰሉ ሀያላን ክለቦች የነበሩበት ወቅት ነው። ኢንተርም ከነሱ ጋር ውጤቱን ለማስተካከል ይፍጨረጨር ነበር። ሮናልዶም ባይመጣም ትልልቅ ተጫዋቾች አሉት ነው ኢቫን ዛሞራኖ እና ዩሪ ጆርካይስ እና ሌሎች እና እዚህ ጋር አዲስ ፕሬዝዳንት መጥቶ ለአዳዲስ ተጫዋቾች ታላላቅ ተጫዋቾችን ለማዘዋወር ለወኪሎችን እያግባባ ነው ይገኝ። ፊታ እና ማርቲንስ ከጂዮቫኒ ብራንቺኒ ጋርም እየሰሩ ነው። ኮከባቸው ገጥሟል 3 ሰዎች። ጂዮቫኒ ብራንቺኒ ደግሞ በሚላን ከተማ የሚኖር ወኪል የትልልቅ ተጫዋቾች ነው። ፊታ ማርቲንስ እና ብራንቺኒ እንግዲህ እዚህ ጋር አሁን ከሻቸውን ሰብቀው በሚስጥር ሮናልዶ ወደ ብራንቺኒ ከተማ ሚላን ለማምጣት ያሰቡት ያቀዱት ነገር አለ። ግን እስከዛ ሰዓት ድረስ ትልቁ ሮናልዶ እስከዛ ሰዓት ድረስ ከባርሴሎና ለመለያየት ፍላጎት አልነበረም። እናትየው ይሄንን ስብሰባ እንዲደረግ አመቻቹ። ኑኜዝ እንዲሁም ምክትላቸው ጋስፓር በተገኙበት ከነዚህ ወኪሎች ጋር የማታማት የምሽት ስብሰባ አደረጉ። ብዙም ሳይቆይ ግን እነዚህ ሰዎች ረክጠወጡ ስብሰባው። ምክንያቱ ደግሞ ባርሴሎና ለደንበኛችን ቃሉን አላከበረም የሚል አንድ አመት የተጫወተው ግን አንድ አመት ትንሽ አይተን ኮንትራክቱን እናራዝማለን ብለው ነበር። 3 ወር 6 ወር 7 ወር 9 ወር ምንም የተደረገ ነገር የለም። አሁን ለወኪሎቹ ኩርፊያ ምክንያት ይሄ ነው። ስለዚህ ተጫዋቻችን ወይም ደንበኛችን ለሌላ ብዙ ፈላጊዎች አሉት ወደ ሌላ ክለብ ቢሄድ እናንተ ያጠፋችሁትን ቃል እናከብራለንና ልቀቁልን። ኑኔዝ ደግሞ እንዴት ተደርጎ መለማመጥ ጀመረ። እንግዲህ የሮናልዶ ቆይታ አጥራጣሪ በመሆኑ የባርሴሎና ደጋፊዎች የወሬው ትንሽ ወጥቷልና የዚህ ድርድርና ፍጥጫ ውስጥ የመጨረሻው ውጤት ምን ሊሆን ይችላል በሚል በልዩ ትኩረት ተጠብቆት ጀመረ። ያስብሰባም ያለ ውጤት ተበተነ። ሰኞ ሜ 26 ቀን በኑኔዝ ቢሮ በሙሉ ልብስ ሽክ ያሉ የቦርድ ዳይሬክተሮች ለስብሰባ ሲገቡ ሬናልዶ ፒታ፣ አሌክሳንደር ማርቲንስ እና
ጆቫኒ ብራንቺኒም ተገኝተው ነበር። ፕሬዝዳንቱ ልጃቸውን ምክትላቸውና ሌሎች የቦርድ አባላት ይዞ የመጨረሻ ስብሰባ አደረገ። የግል ጠባቂዎቻቸውም በስብሰባው በር አካባቢ ነበሩ። ጸሐፊዎች፣ ረዳቶችም በስብሰባው ላይ ተገኝቷል። ከባድ፣ በጣም ከባድ፣ ጠንከር ያለ ስብሰባ ነበር። እስከ ለሊት ድረስ የዘለቀው ስብሰባ ውይይት ተደረገበት። እንግዲህ የመጀመሪያው ጥለው ወጡት አለ አይደል? ይሄኛው ግን ሌላ ስብሰባ እኩለ ለሊት አለ። ይሄ ሲመሻሽ ነበር የጀመረው። እኩለ ለሊት አልፎ ለሊት 7 ሰዓት ላይ ኑኔዝ ወጡና ስብሰባው ሲያልቅ ወጡና ለጋዜጠኞች 90% ስምምነት ላይ ደርሰናል፣ ሮናልዶ ከኛ ጋር ይቆያል የሚል መግለጫ ሰጡ። በዛ ሰዓት ታዲያ ሮናልዶ አልነበረም እዛ ስብሰባ ላይ። ሮናልዶ በዛ ሰዓት ወደ ኖርዌይ ኦስሎ ሄዶ ነበር ከብራዚል ብሔራዊ ቡድን ጋር። እዛ ኦስሎ ሆኖ ነገሩን ይከታተላል ያለ። ይሄንን እንደሰማ ለጋዜጠኞች ምን አለ? እኔ መቆየት ፈልጋለሁ ባርሴሎና፣ ወኪሎቼ የኔን ፍላጎት የሚያስፈጽሙ ስለሆነ እየሰሩልኝ ነው ብሎ ተናገረ። በዚያኑ ቀን 10 ሰዓት ላይ ኑኔዝ ፕሬስ ኮንፈረንስ ጠሩ በማግስቱ ማለት ነው። ነጋና 10 ሰዓት በዚህ ፕሬስ ኮንፈረንስ በዚህ ጋዜጣዊ መግለጫ ላይ ሮናልዶ የኛ ነው፣ ኮንትራቱም እስከ 2006 ድረስ ይራዘማል፣ ደሞዙም በእነዚህ አመታት በአማካይ በአመት 2.3 ሚሊዮን ፓውንድ እንዲሆን ተስማምተናል፣ የተጫዋቹን የገቢ ግብርና የተጫዋቹን የገቢ ግብር እኛ እንከፍልለታለን፣ በድምሩ ባርሴሎና በአዲሱ ኮንትራት ለሮናልዶ 55 ሚሊዮን ፓውንድ ያወጣል ሲሉ ዝርዝሩን አቀረቡ። ይሁሉ ሲሆን ግን ሮናልዶ የኮንትራክት ማራዘሚያውን ገና አልፈረመም ይላል። ብራንቺኒ ታዲያ በ2016 አሁን ዛሬ 3 አመት ማለት ነው በካልቾ መርካቶ በተባለው ድረገጽ ላይ ይሄን ነገር አስተውሶ አንድ ቃለ ምልልስ ሰጥቶ ነበር። ይሄ ቢደረግልንም እስከሚፈጸም ድረስ ዋስትና የለንምና ክለቡን አላመነውም ነበር አለ። ባርሴሎና ይሄን አርጋለሁ በሁሉም ተስማሙ። ግን እነዚህ ወኪሎች ግን በባርሴሎና ቃል አልተማመኑም። ምክንያቱም ላለፉት 12 ወራት ያ ቃል ይፈጸማል ብለን መጀመሪያ የተገባልን ቃል ይፈጸማል ብለን ጠብቀን በእኛ ጉትጎታ ነው ሲዝኑ ማጠቃለያ ላይ አሁን እንደገና ለስብሰባ የተቀመጡ። አንድ አመት ኮንትራቱ ሳይራዘም ሮናልዶ ተጫውቷል። በዚህ ቅሬታ አለን እና ያንንም ይሄንን ሁሉ አሁን ኑኔዝ የተናገሩትን አሁን ያቀረብኩትን ባርሴሎና ቢያቀርብልንም አላመነውም ነበር አለ። ሮናልዶ ይከታተላል እዛ ሆኖ። ከዛ የኑኔዝ አስተያየት ከተሰጠ በኋላ እሱም ማረጋጋጫውን ተናገረ። ከኑኔዝ ጋርም ተነጋግሬያለሁ አለ በሌላ መግለጫ ለጋዜጠኞች በተናገረ ሲናገር ለኑኔዝ ጥረት በጣም አመሰግናለሁ፣ በባርሴሎና እቆያለሁ፣ በዚሁ ተስማምተናል ብሎ መደምደሚያ ልጅል። ያን ጊዜ ባርሴሎና ደጋፊዎች በቃ ሮናልዶ ከኛ ጋር ይቆያል አሉ። የቀረው ነገር እንግዲህ ብዕርና ወረቀትን ማስተሳሰም ብቻ ነው መፈረም ተባለ። እንዲያውም እሱ ምን አረገ? በዛው ይሄንን በገለጸበት ጋዜጣዊ መግለጫ ላይ የካታላን ከካታሎኒያ የመጣ ሻምፓኝ ይዞ መጣ። የሱን ሻምፓኝ ከፈተና ልክ እንደ ፎርሙላ 1 አሸናፊዎች እንደሚያደርጉት በኦስሎ ማለት ነው የስፔን ጋዜጠኞች አናፍ ላይ አልከፈተው ደደስ በቃ ቆያል። አይ እንግዲህ ልጁ ባርሴሎና ውስጥ ረዘም ላለ ጊዜ የመቆየት ፍላጎት አለ። ወኪሎቹ ግን እንደሱ አይደለም ያስቡ። ይሄንን አያረግም ነበር ይሄ ባይሆን ታይ መቼም እንደው ካንገት በላይ ሻምፓኝ ፍረጣል ካንገት በላይ ደስ አይሆን። በግድ መርጨት አለብህ የሚል ህግ የለም። ማንንም ያስገደደህ ነገር የለም። ይልቅስ የእውነት ተደስቶ የዓለም ኮከብ ተጫዋች ቢባል አለ በዛው መግለጫ ላይ የዓለም ኮከብ ተጫዋች ቢባል ምስጋናው ለባርሴሎና ነው። በፒኤስቪ ያለው የሚያየኝ አልነበረም፣ ባርሴሎና ግን ዓለም አቀፍ ዝነኛ አድርጎኛልና አመሰግናለሁ አለ። ትልቅ ያረገኝ ባርሴሎና ነው። አሁን ለባርሴሎና የማልሆነው ነገር የለም። ተመልከቱ እንግዲህ እግር ኳስ ወረተኛ ነው ላሉ ልጁ ገና ይኸውልህ ስምምነት ተደረገ እንጂ ገና ኮንትራቱ አልተፈረመም። ግን እዛ ኦስሎ ሆኖ ከወኪሎቹ በወኪሎቹን መንፈስ ሳይረዳ
ይሄንን መግለጫ ይፈጣል። አሁን ለባርሴሎና የማልሆነው ነገር የለም። ከፈለጉ ሁለት ፓስፖርት ሊያወጡልኝ ይችላሉ። ሁለተኛ ዜግነት ሊያወጡልኝ ይችላሉ። ስፔናይ ኮንኩ ይመጣቀማቸው ከሆነ ይሄን ሁሉ ይቀበላል። ብራዚላይም ነው ስፔናይም እንዴው አሳቃቸው ጋዜጠኞች ስፔናይ ፓስፖርት ካገኘው እንዴው በየኤርፖርት ላይ ሰልፍ መሰለፋይ ነው አይኖርም ልገላገላሉ። ይሄን ሁሉ እስከዚህ ድረስ ተናገር ለካዛ ግን ሌላ ነገር እየተሰራ በቀጣዩ ቀን ምሽት 2 ሰዓት ላይ የባርሴሎና የህግ አማካሪዎች ከሮናልዶ ሰዎች ጋር ከነፊታና ማርቲንስ ጋር የማሳረጋ ስብሰባ ሊያደርጉ ተቀመጡ። የማሳረጋ መቼ ፈረም የተቀሩ ጥቃቅን ነገሮች አሉ እነሱስ እንዴት ይፈጸሙ ገል የት ኑኔዝ ቢሮ የባርሴሎና ፕሬዚደንት ጽፈት ማለት እኩለ ለሊት ላይ ግን ያልታሰበ ነገር ተፈጠረ። ከሌሊቱ 7 ሰዓት ሲሆን ፒታና ማርቲንስ ድርድሩን ረግጠው ወጡ። ለሊት 9 ሰዓት ሲሆን እነዚህ ወኪሎች ለኑኔዝ በጣም የሚያስደነግጥ ነገር ተናገሩ። ወደ ስልክ ደወሉና አሳቸው ባሉበት ወዳሉበት ቦታ 9 ሰዓት ላይ እንግዲህ ረግጠው ከወጡ ከአንድ ከሁለት ሰዓት ላይ በቃ ስምምነቱ ሁሉ ፈርሷል፣ ኮንትራቱም አይራዘምም፣ ሮናልዶም ይለቃል አሏቸው። እንግዲህ አስር ምንም ይያ ያን ለብስ ተነሳ እንዴት ሰይ ዋጋውን አስቡ። ይሄ እንደገና ደግሞ ብስጭትም ያመጣ ወኪሎች አስቸጋሪዎች ናቸው። አማስተጋሩሽ የተጫዋቹን መብት ብቻ አይደለም ያስጠብቁት፣ የራሳቸውንም ጥቅም ሲያሳድዱ አንዳንድ የተጫዋቾችንም ፍላጎት ይጎዳሉ። ያን ጊዜ ደግሞ የክለብ ባለስልጣናት በጣም ነው የሚያስጠብቁ። 9 ሰዓት ላይ እንደመርዶ ተነገራቸው። አረ መርዶ እንኳን ነጋ ይላል ወደ ወነጋግ ያመላልን ግን ለሳቸው ትልቅ መርዶ ነበር። ይሄ ከሆነ ከሁለት ሰዓት በኋላ ደግሞ መግለጫ ሰጡ ወኪሎቹ። ፒታና ማርቲንስ ድርድሩ ሁሉ ከሽፏል፣ የሮናልዶና የባርሴሎና ፍቅር አብቅቶለታል ብለው በይፋ ተናገሩ። ይሄ ሲሆን ሮናልዶ የት ነው ያለው? አሁንም ኦስሎ ኖርዌይ። እንደገና መግለጫ መስጠት ነበረበት ስለዚህ ትላንት የተናገሩን ዛሬ መቀልበስ ይኖርበት። ከትላንትናው ፍጹም ተቃራኒ የሆነ መልእክት ያለው መግለጫ ሰጡ። በድጋሚ ለድርድር ከባርሴሎና ጋር አንቀመጥም በቃ ሁሉ ነገር አብቅቶለታል፣ እስካሁን ይሄ ክለብ ሲያሳልልኝ ቆይቷል፣ ይሄ በቃኛል። ኑኔዝ ምንም ቢል አላምነው፣ ውሸታም ነው፣ ደግሞም በርሱ ብሶ ወኪሎቼን ይወቅሳል፣ ከኑኔዝ ይልቅ እኔ ወኪሎቼን አምናለሁ የሚል መግለጫ ሰጠ። ተቀበለበት ይጥራል ባንዶ ከሻምፓኝ ወይ ሻምፓኝ ነው። አንዳንድ የመረጃ ምንጮች በዛን ወቅት ፒታና ማርቲን ስምምነቱን ለማፍረሳቸው ምክንያት ነው ያሉትን ነገር አቅርበዋል። ከኢንተር ሚላኑ ባለቤት ቀደም ካልኩ ትልቁ ኢንደስትሪያል ባሮን ከማሲሞ ሞራቲ 5 ሚሊዮን ዶላር ቀብድ ተቀብሏል። ቁጭ አረጋላችሁ ሞራቲ የ5 ሚሊዮን ዶላር ቼክ እና ሄዶ ሰበብ ነው የሚፈልጉት ሁሉን ለማፍረስ ገባ። ስምምነት ይሄ የቃሉን ስምምነት ለማፍረስ እኩል ለሊት ላይ ታዲያ ተጠዳድፈው ወጡት። አንድ ሆነ ፍንጭ ምንድነው ሰበብ አግኝቶ የሮናልዶ ወኪሎች ገብጋቦች ናቸው። ገብጋቦች በመሆናቸውም በወቅቱ ይሄንን ገንዘብ ብቻ ሳይሆን ሌሎችም ጥቅሞችን ያለ ተጫዋቹ ፍላጎት ሲያሳድዱ ነበር ይላሉ በዙሪያቸው አንዳንድ ነገሮች የጻፉ ጋዜጠኞች። ራሳቸው ኑኔዝ ምን አሉ? የነሱ መንገብገብ እኮ 10 አመት ኮንትራት እንፈራረም ሮናልዶን ለ10 አመት እናፈርመው ስንላቸው እሺ ደስ ይለናል አሉ። ግን 10ኛው አመት ላይ የሚከፈለውን ደሞዝ ከአንደኛው እስከ 8ኛው አመት ድረስ እንዲከፈላቸው ሁሉ ጠይቀዋል። ቀድሞ ይሰጠን ማለት እስከዚህ ድረስ ነው እኛኮ እሺ ያላልናቸው ነገር የለም። ኑኔዝ በጣም ነው የተበሳጨ። እንዲያውም እንዲህ አሉ። ከዛ በኋላ ግምልልሱ ደስ ይላል። በድርድሩ ለሮናልዶ ብዬ መቀበል የማይገባኝን ሁሉ ተቀብዬ ነበር። ዛሬ እስከ ረፋዱ 4 ሰዓት ድረስ 5 ሚሊዮን ፓውንድ እንፈልጋለን አሉኛል። ለሊት ነው ድርድሩ ልብበ ለሊት ነው ድርድሩ በስራት ስፖርት ሲጀምር ድረስ 5 ሚሊዮን ዶላር ፈልጋለሁ አልኩ። ትላንትና
እኩል እንት ለሆን ምን አይነት መንገድ ነው? ጧት 4 ሰዓት ከመሆኑ በፊት 5 ሚሊዮን ዶላር አሉኝ አሉ። እሺ አለን እንከፍላለን። ሲቀጥሉ ደግሞ በሰባት ቀናት ውስጥ ተጨማሪ 10 ሚሊዮን ዶላር ይከፈለናል። እሺ አለን። የሮናልዶን 5% ታክስ ደግሞ እኛ አንከፍልም እናንተ ነው የምትከፍሉት አሉ። አሁንም እሺ አለን። ቀጠሉ። ጥያቄያቸው አላቆ ክፍያ ሁሉ ደግሞ በዶላር ይሆንልናል። ይሄንም እሺ አለን። በሁሉም እሺ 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 ሲሉ መንገድ አሳጥቷል። የግድ መስማማት አለባችሁ ወኪሎቹ። በኋላ ታዲያ ባርሴሎና ወጪው ብዙ ስለሆነ ቴሌቪዚዮ ዲ ካላስ ካታሎኒያ የተባለ ኩባንያ የሮናልዶን ደሞዝ ከፊል ይከፍላል ስንላቸው ግን ያሻፈረኝ እንዴት ሆኖ አሉ። እንደምን ቸገራችሁ እናንተ? እኛ ባርሴሎና ከፈለ ያ ኩባንያ ከፈለ ምን ቸገራችሁ? ጥቅማችሁን ታገኛላችሁ። አአ አይደረግም። አይ እዚህ ሀገር እኮ እናንተ ወንጀል ትሰራላችሁ በታክስ ማጭበርበር ገቢ መደበቅ ላይ ምናምን ለዚህ ብላችሁ የሆነ ነገርም አላሉ። ኑኒዝ ደግሞ እንደዚህ አይነት መንገድ ይከተሉ ነበር። አንድ አጋር ኩባንያ ልክ ኢትዮጵያ ቡና ላይ እንደሚደረገው አሁን አንዳንድ ወጪ ላይ ስፖንሰር ያወጣል አይደል? እንደዛ አይነት ዋና ስፖንሰራቸው ባይሆንም ግን እዛ ካታሎኒያ ውስጥ የነበረ አጋር ኩባንያ አሩና እሱ ይከፍላል ስንላቸው እንቢ። ምን እንዴ? ምንም ምክንያት የላቸውም። ውሃ ቀጠነ ነው ነገር። ምንድነው ዋስትናችን ይሄ ለመሆኑ ብለን ጠየቅን አለ ፒታ ሲጠየቅልን። ዋስትናችን ምንድነው? ይቅርታ ማን ነው ይሄ ጣሊያናዊ ብራንቺን ሲጠየቅ? ቃሌ ነው ዋስትናችሁ አሉን። ምን የቃል ዋስትና ብቻ ነው የሰጡን። ስለዚህ አልተቀበልንም። ድርድሩ መፍረስ ነበር። ምን ታረጋለህ እንዴ? ሮናልዶ እዛ ኦስሎ ሆኖ ጉዱን ይሰማል። በመጨረሻ ወኪሎቹ ከሚናገሩት ጋር ተመሳሳይ ነገር ለመናገር ሲል ነው ያንን ያለው እንጂ በባርሴሎና መቆየት ይፈልጋል። ለዚህ ምክንያቱ ደግሞ ሻምፓኝ መርጨቱ ብቻ ነው። ለዚህ ማስረጃ በዚህ ይሄ በሆነ በማግስቱ በሆቴሉ የቁርስ ሰዓት ላይ ከብራዚል ብሔራዊ ቡድን ተጫዋቾች ጋር ቁርስ መብላት ነበረበት። እሱ ግን አልወጣም ከክፍሌ ያለ ናውጣ ቢሉት አልወጣም በቃ ተው ይለብቻ። በኋላ እንደምንም አባብለው ቁርሱ ላይ ባይገኝ እንኳን በሩ እንዲከፈት ተደረገ። ሲታይ የሮናልዶ አይኖች ብዙ እንዳለቀሰ ሁሉ ጎድጉዷል። በጣም አዝኗል። ስሜቱ ተነክቷል። አልተደሰተም። በዚህም ግን ሚዲያ ፊት ሲቀርብ ደግሞ መናገር ያለበት ነገር አለና ያንን ተናገረ። እንዲያውም በማግስቱ የብራዚል ብሔራዊ ቡድን አሰልጣኝ ማሪዮ ዛጋሎ በቡድኔ ውስጥ በዚህ ካምፕስ የወሲብ ፊልሞችን ተጫዋቾች ይያዩ ከኩለ ለሊት በኋላም ለረጅም ሰዓታት ያለንቀስ ሲቆይ ቆይቷልና ይሄ ፕሮፌሽናል አይደለም በሚል ወቀሳ ሰንዝሮ ነበር ዛጋሎ ማለት ነው። በወቅቱ ተጫዋቾች ሁሉ ዝም ነው ያሉት። ጊዜ ካለፈ በኋላ ግን ሮናልዶ ለጓደኞቹ የተናገረው በሚዲያዎች ላይ የተዘገበው ነገር እውነታቸውን ነበር አለ። ብዙ ፊልሞችን ተከራይተን ገብተናል ግን ደግሞ ያየሁት ነው ይላል። ምክንያቱም በዚህ ጭንቀት ውስጥ ስለነበርኩ በዚህ በማያስደስት ነገር ውስጥ እንቅልፍም ቢስላለኝ ያን ማድረግ ነበረብኝ። ኖርዌይ እና ብራዚል ተጫወቱ። ኖርዌይ በዛ ሰዓት ብዙ ግምት ቢሰጠው አልነበረም። በስካንዲኔቪያው ጨዋታ የሮናልዶ ብራዚል 4-2 ተሸነፈ። ሮናልዶ በዛ ጨዋታ ላይ በጣም ደካማ ሆኖ ጨረሰ። ኑኔዝ እንግዲህ በሮናልዶ ቆይታ ተስፋ ቆረጡ። ይሄ ቱርኖዋ ደ ፍራንስ የተባለው 1998 ሚኒዮርልድ ካፕ 97 ሚኒዮርልድ ካፕ ተደርጎ ነበር ከ98ቱ ዓለም ዋንጫ አንድ አመት በፊት። በዛ ሰሞን ጆአን ጋስፐርት የባርሴሎና ምክትል ፕሬዝዳንት የሮናልዶን ነገር ብንረሳው ይሻላል ሲሉ መግለጫ ሰጡ። የባርሴሎና ሌሎች የቡድን ጓደኞቹ እነ ፈርናንዶ ኩቶ፣ ሉዊስ ፊጎ፣ ቪቶር ባያ ግብ ጠባቂው አግባቡት ግን አስበህበታል እያሉ ሊያባብሉት ሞከሩ። እሱ ግን እሱ አልነበረም የሚወስደው
ውሳኔው ሁሉ ያለው በወኪሎቹ ላይ ነበር። ረቡ ጁን 4 ቀን ታዲያ ፊታና ማርቲን ከሮናልዶ ጋር በፈረንሳይ ቁርስ በሉ። ያ ቁርስ በአንድ ላይ በሊዮን ከተማ ሄ ቱርኖ አደ ፍራንስ እየተደረገ ነበር። ያኔ ይሄ ሚኒ ወርልድ ካፕ ማለት ነው፣ ትንሽ ዓለም ዋንጫ። ሮናልዶ እዛ ነበረ፣ ሊዮን ከተማ ነበረ። እዛ ሄዱ፣ ቁርስ በሉ አብረው። ከዛ ከቁርሳቸው ተነስተው ወደ ኤርፖርት ነው ሄዱ። ፊታና ማርቲን ወደ ኤርፖርት አንድ አውሮፕላን ይጠብቃል። ጉዞ ወዴት ነው በረራው? ወደ ሚላን ከተማ። አውሮፕላኑ የማን ነው? የማሲሞ ሞራ፣ የኢንተር ሚላኑ ባለቤት የግል አውሮፕላን ነው። አሁን ለየለት ነገር እየፈጠጠ መጣ ማለት ነው። እዛ ሄደው ነገሩን ሊጨርሱ እንደሆነ ለሮናልዶ ነግረው፣ ሮናልዶም ቅር ቢሰኝም በሚዲያ ፊት እንደገና እድል ሲያገኝ በቃ ውሳኔ ቁርጠኛ ነው፣ ለባርሳ ተመልሼ አልጫወትም የሚል ቃል ሰጠ። ኑኔዝ እጅ ቢሰጡም እጅ የሰጡት ግን በቀላሉ አልነበረም። በፊፋ ደንብ አንድ ተጫዋች ኮንትራት እያለው ባለ ኮንትራቱ ክለብ ፍቃድ ሳይሰጠው ሌላ ገዢ ክለብ ሊያባብለው አይችልም። ይሄ ህገ ወጥ ነው፣ እንከሳለን ብሎ ድምፅ አሰሙ። እሳቸው ከፒኤስጂ እንደሆነ ይህን ተጫዋች ሲያመጡ ምንድን ነበር ያደረጉት? ይህን ምን ያደረጉት ለሰፈሩት ቁል አማቻችን እንመለሳለን። ሌላዎች ጉዳዮች አሉ። የሮናልዶን ቀጣይ ነገር እንቀጥላለን። በእያላችሁበት አብራችሁ ሆናችሁ ከልብ እናመሰግናለን። ከእጅ ንክኪ ነጻ በሆነ አመራረት ተመርቶ ኤሌክትሪካል የሆኑ የምርት ማጓጓዣዎች ተጠቅመው ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለዚህ በጎ አላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። ወጋገን ባንክ በሽልማት ሊያንበሸብሾ ተዘጋጅቷል። የባንካችን ስዊፍት ጨምሮ በዳርሽል፣ ካኤክስፕረስ፣ አማን ኤክስፕረስ፣ ዌስተርን ዩኒየን፣ መንግራም እና በሌሎች ከባንካችን ጋር የሚሰሩ የኋላ ድርጅቶች እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክልዎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች በርካታ ሽልማቶችን ያዘጋጀለው መሆኑን በደስታ ያበስራል። አንደኛ ጣ 1 ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ጣ 5 የልብስ ማጠቢያ ማሽኖች፣ ሶስተኛ ጣ 50 ስማርት ሞባይል ስልኮች። የሽልማት ጣ ቁጥሩ አገልግሎቱን ሲያገኙ ወዲያው በሞባይል ስልኮ ይደርሶታል። የተላከለውን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የጣ ቁጥሮችን ያገኛሉ። እርሶ ብቻ ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸልማሉና ወጋገን ባንክ የብልጽግናው አጋር። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በጆ አሊያም በኪሱ ያዙትን ተንቀሳቃሽ ስልክ አውጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሶ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ዋጋ ያደርሶታል። ራይድ ትራንስፖርት አፕሊኬሽኑን ዳውንሎድ በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቶና ደህንነቱ ተጠብቆ ያሰቡበት ቦታ የሚያደርስ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። በራይድ ትራንስፖርት ሲሳፈሩ ዋጋ መነጋገርና መከራከር የለ፣ እቃ ጠፋብኝ የለ። እርሶ ባልጠበቁት ዋጋ ደስ የተሰኙበት ሂሳብ ከፍለው ቦታው ያደርሶታል። እቃ ቢረሱ እንኳን ወዲያው ይመልሱልዎታል። ከዘመኑ ጋር ይዘምኑ፣ ኑሮውን ቀለል ያድርጉ። ራይድ ትራንስፖርት ለፍላጎቶ 8294 አለልዎ። ራይድ ያሰቡበትን ይወስድ። ይህንን ፕሮግራም ስፖንሰር ያደረገው ፔፕሲ ኮላ ሲሆን ፔፕሲ ኮላ ከተመሰረተበት ቀን ለአውሮፓውያን አቆጣጠር 1893 ጀምሮ በዓለም አቀፍ ደረጃ አሁን እስካለንበት ጊዜ ድረስ ጣዕምና እርካታን ለህብረተሰቡ እያቀረበ ይገኛል። ፔፕሲ ኮላ በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዓለም አቀፍ ደረጃ ተወዳጅ የሆነውን የሻምፒየንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ነው። ለቀጣይ 3 አመታት ይህንን ውድድር ለስፖርቱ አፍቃሪ ሲያቀርብ ታላቅ ደስታ ይሰማዋል። ሌላው አጋራችን ፑልማን ባለ 3 እግር ተሽከርካሪ ነው። ፑልማን የታይዋን ምርት የሆነው ፑልማን
ከስድስት ሰው ሚያዝ በላይ ከስድስት ሰው ሚያዝ የሚችል ምርጥ ባለ 3 እግር ተሽከርካሪ ነው። ነዳጅ ቆጣቢ ነው። ከላይ የራሱ መጫኛ ያለው 19 ሊትር የነዳጅ ታንክ የሚይዝ ነው። በቂ መለዋወጫ ያለው ፑልማን በተመጣጣኝ ዋጋ ቀርቧል። ጀር ሐላፊነት ተወሰነ የግል ማህበር ያስመጣዋል። ፑልማን በጣም ተወዳጅ ነው። ሜክሲኮ ለብሮር ቅንጻ ለቡ አንድነት ህንጻ እንዲሁም ቃልቲ ጀር ወርክሾፕ ሽያጭ ጀምሯል። መንጣት ያዋጣል። ለተጨማሪ መረጃ 0961747474 ላይ ቢደውሉ ያገኙታል። ፑልማን ባለ 3 እግር ተሽከርካሪ ተፈላጊ ነው በሁሉም ቦታ። እሁድን ልጆቹን ይዞ ለመዝናናት ትክክለኛ ቦታ አምቢልታ ሆቴልና አምቢልታ ሲኒማ ነው። ከጧት 2 ሰዓት ተኩል እስከ 6 ሰዓት የልጆች ፕሮግራም አለ። ከኢትዮጵያስ ጋር መዝናናት መደሰት ነው። እንኳን ልጆች ነው አቂን የሚያፈዙ አስገራሚ ሰርከሶችን በጣም ጎበዝ በሆኑ ታዳጊዎች ከግሩም ዝዋዜ ጋር ይቀርባሉ። ለልጆች ከኢትዮጵያስ ጋር አስገራሚ ትርኢቶች፣ ፊልሞች፣ አስተማሪና አዝናኝ የልጆች መሳጭ ቲያትሮች አሉ። ኢትዮጵያስ ታቀርባለች። ለአዋቂዎች ደግሞ ከሰኞ እስከ አርብ ፊልሞች አሉ። ዛሬ ማክሰኞ ነው። በ8 ሰዓት ስቄ ደሞት ይታያል። በ10 ሰዓት አንቺ ለኔ፣ በ12 ሰዓትና ምሽት በ2 ሰዓት እርሜን ብዝናና ይታያሉ። እውነተኛ መዝናናት ፍላጎቱን የሚያሟላ እምቢልታ ሆቴልና እምቢልታ ሲኒማ። ሌላው አጋራችን ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ነው። ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ምርጥ ህንጻ ላይ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓመተ ምህረት ዕውቅና ባገኘባቸው የትምህርት አይነቶች ምዝገባ ያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በአካውንቲንግና ፋይናንስ፣ በማኔጅመንት፣ በማርኬቲንግ ማኔጅመንት፣ በህዝብ አስተዳደርና ልማት አመራር ምዝገባ ላይ ነው። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት ዕውቅና ለማግኘት እየተጠባበቀ ይገኛል። ኬቢ ለየት የሚያደርገው ከፍተኛ ልምድ ባካበቱ የታዋቂ ዩኒቨርሲቲ መምህራን ትምህርት ለመስጠት መዘጋጀቱ፣ ክፍያው የማህበረሰቡን አቅም ያገናዘበ መሆኑ፣ እንዲሁም በቅርበት መገኘቱና ትምህርት ለአፍታም እንዳይቋረጥ ዘመኑ በደረሰበት ቴክኖሎጂ ፈጣን ምላሽ መስጠቱ ልዩ ያደርገዋል። ታዲያ ጊዜው አሁን ነውና ፈጥነው ይመዝገቡ። አድራሻ ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ነው። ለተጨማሪ መረጃ 0911248907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ ኬቢ ኢንተርናሽናል ቢዝነስ እና ቴክኖሎጂ ኮሌጅ አጋሮቻችንን እጅግ በጣም ከልብ እናመሰግናለን። አድማጮች እናንተም ሐሳብ አስተያየቶች እየደረሰ ነው። እስቲ እንመልከት። ኢማን አቡበከር የሞወደው ክለብ ተሸንፎ የተደሰትኩበት ቀን ቢኖር ሮናልዶ በኦልድ ትራፎርድ ሃትሪክ ሰርቶ ኦልድ ትራፎርድን በጭብጨባ ያደመቀበት ምሽት ነው። እንደሱ የሚወደው እግር ኳስ ተጫዋች የለም። ኳስን የወደድኩትም በሮናልዶ ነው ትለናለች ኢማን አቡበከር። አንቺ ብቻ አይደለሽም ውድ አድማጫችን፣ አንቺ ብቻ ሳትሆኚ ሮማን አብራሞቪችን ይህን ጨዋታ አይቶ ነው ቼልሲን ለመግዛት ያንደረደሩ። ብሩክ መገርሳ ደግሞ ዛሬ የምፈልገው ነገር በዚህ ፕሮግራም ሙሉ ጊዜ ተሰጥቶ በመሰራቱ በጣም ደስተኛ ነኝ። እግር ኳስን እንድወድና በእግር ኳስ ተለክፌ እንድቀር ያደረገኝ ሮናልዶና ሮናልዶ ብቻ ነው። በኢንተር ያለ የተጎዳ ጊዜ ቤተክርስቲያን እየሄድኩ ምጸልይለትና የርሱን ፎቶ በዩኒፎርም የቀይሬ ዩኒፎርም በፈረቃ እየተዋስኩኝ የተማርኩበት ጊዜና ግድግዳዬና ደብተሬ በሱ ፎቶ የተዋቡበትን ያንን ወቅት አረፋቸው ይላል። ወይ ዛሬ ደግሞ 3:30 እንደውም እንዴት ደስልኝም ብሏል። ቀደም ብሎ የላከው ነው። አሁን ከ18 ደቂቃ በፊት የተላከ ደግሞ ሄኖክ ዘውዱ የዛን ጊዜ በእግር ኳስ ፍቅር የወደኩበት ጊዜ ነበር። የትምህርት ቤት መታወቂያ እና ደብተር በሮናልዶ ፎቶ የተሞሉ ነበሩ። ብዙ ተገርፌበታለሁ። ዛሬ ስላስታወስከኝ አመሰግናለሁ። ስለ ጠባዩ እኮ አርቢትር ፈርሊጅ ኮሊናን ጠይቀው የማያጭበረብረው ሮናልዶ ብቻ ነው ብለዋል ይላል። እና አድማጫችን ሄኖክ የሚገርመው የልጅነት ቢሆን መታወቂያ ሁሉ ሳይቀር ፎቶ አንስቶ ልኮልናል። የሮናልዶ ፎቶዎች የተለጣጠፉ በዚህ ነው የተገረፈ ማለት። ተፈሪ አሸናፊ በጣም አመሰግናለሁ አሁን ደርሶናል ይላል። እንግዲህ እዚሁ ስቱዲዮ ሆነን ቴክኒሻኖቻችን የቴሌግራም የትላንትና ፕሮግራም ኦዲዮ ጭነውታልና አድማጮች ከዚህ በኋላ ማየት ትችላላችሁ። ተፈራ አሸናፊም ይሄንን ምስጋና አልፋል። ስለ ሮናልዶ ሲናገር ደግሞ በህይወት ዘመኔ የማረሳው ጨዋታ 1998 ዓለም ዋንጫ ፍጻሜ ጨዋታ ነው። በጣም ያዘንኩበትና
ያለቀስኩበት እስካሁን ሚስጥር የሆነብኝ ነው። የእሱን ችሎታ እንዲያውቅ ዝም ነው። እሱንም ሮናልዲኖ የእግር ኳስ ተመልካች ሳይጠግባቸው አጣናቸው የእግር ኳስ ፈርጦች ናቸው ይላል ተፈራ። ኦ ከሰመራ ነው አድማጫችን የላከልን፣ ከአፋር ክልል ሰመራ። በጣም እናመሰግናለን። ፈቃደ አብ ሰይፉ ደግሞ በ2002 ላይ ኮሪያና ጃፓን ባዘጋጁት ዓለም ዋንጫ ላይ ለመጀመሪያ ጊዜ ተመለከቱ፣ ልቤም በዚያው ተገዛ። በሰባት ዓመቴ ነበር ምርጡን 9 ቁጥር ለመጀመሪያ ጊዜ አየሁ። ከዛ በኋላ በአእምሮ ውስጥ ተቀርጾ እንግዲህ ፋውንድ እያደነቀው ቆይቷል። ማለት የሮናልዶ ታሪክ በጣም ሰፊ ቢሆንም ግን የዛሬ ርዕሳችን ከባርሴሎና ወደ ኢንተር ሚላን ያደረገውን አወዛጋቢ ዝውውር። አድማጮቻችን እረፍት ወስደን እንመለሳለን። በያላችሁበት አብራችሁን ስለሆናችሁ እጅግ በጣም ከልብ እናመሰግናለን። ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሹ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሽን፣ ዌስተርን፣ መኒግራም፣ ሪያ ኤክስፕረስ መኒ እና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ኅዳር 3 2012 ከውጭ የሚላክልዎትን ገንዘብ ከባንካችን ሲቀበሉና የውጭ አገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴ 2019 ዘመናዊ መኪና፣ 5 የልብስ ማጠቢያ ማሽኖች፣ 50 ስማርት ሞባይል ስልኮች። የሽልማት ቁጥሩ አገልግሎቱ ሲያገኙ በሞባይል ስልኩ ይደውሉ። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ አገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ ከወጋገን ይሸለሙ። ወጋገን ባንክ፣ የብልጽግና ዋጋ። ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንደ አገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ። ወደፊት የማይራመድ ወደ ኋላ እየሄደ ነው። ለእውነተኛ እድገት በእውቀት ይራመዶ። ዮም የኢኮኖሚ ልማት ተቋም ከፍተኛ ትምህርት አግባብነትና ጥራት ኤጀንሲ እውቅና ባገኘባቸው የትምህርት መስኮች በድህረ ምረቃ ፕሮግራም በአዲስ አበባና በባህር ዳር ካምፐስ፣ ኤምኤስሲ በፕሮጀክት ፕላኒንግና ማኔጅመንት፣ ኤምኤስሲ በዴቨሎፕመንት ኢኮኖሚክስ፣ ኤምቢኤ ማስተርስ ኦፍ ቢዝነስ አድሚኒስትሬሽን በሐዋሳ ካምፐስ፣ ኤምኤስሲ በፕሮጀክት ፕላኒንግና ማኔጅመንት፣ ኤምቢኤ ማስተርስ ኦፍ ቢዝነስ አድሚኒስትሬሽን። ዮም የኢኮኖሚ ልማት ተቋም በዲግሪ ፕሮግራም በአዲስ አበባ ካምፐስ አካውንቲንግና ፋይናንስ፣ ቢዝነስ ማኔጅመንት፣ ማርኬቲንግ ማኔጅመንት በስመጥር መምህራንና የዘመኑ ስልጣኔ በደረሰበት ሶፍትዌር በመታገዝ ለተሻለ ብቃት ይማሩ። ትምህርት ሚኒስቴር ባወጣው መስፈርት መሠረት ለ2012 ምዝገባ ጀምረዋል። አድራሻ አዲስ አበባ መገናኛ ስለሺ ስህን ህንጻ 6ኛ ፎቅ፣ ባህር ዳር ፓፒረስ አደባባይ ፊት ለፊት ሲግናል ሞል፣ ሐዋሳ አረብ ሰፈር ልሳኑ ሩፌ ህንጻ። ለትምህርት ጥራት በልዩነት ዮም። ተስፋ የሆቴል ሙያ ማማከርና ማሰልጠኛ ማዕከል በሆቴል ስልጠና ዘርፍ እውቅናና ፈቃድ ያለው ተስፋ በሙያው የካበተ ልምድና ብቃት ባላቸው መምህራኖቹ በፒያሳና በቂርቆስ የገበያ ማዕከል በዘመናዊ ትምህርት መርጃና በቂ የተግባር መለማመጃ ባላቸው ማሰልጠኛ ማዕከሎቹ በምግብ ዝግጅት፣ በመስተንግዶ፣ በሆቴል ማኔጅመንት፣ በእንግዳ አቀባበል፣ በምግብና በመጠጥ ቁጥጥር፣ በዳቦና ኬክ እንዲሁም በቤት አያያዝና ላውንደሪ ደረጃውን የጠበቀ ስልጠና ይሰጣል። ሰልጣኞቻችን በታላላቅ ሆቴሎችና በምርጥ ሬስቶራንቶች የተግባር ልምምድ ያደርጋሉ። መንሄ ብቻ ሰልጣኞቻችን ስራ መያዛቸውና ውጤታማ መሆናቸውን ዘውትር ይከታተላል። ለተጨማሪ መረጃ ፒያሳ ቅርንጫፋችን በ0111 574957 ወይም በ0111
011-0026 ኢርቆስ ቅርንጫፋችን ደግሞ በ0114-672222 ይደውሉ። መሰረታዊ የሆቴል ሙያ ለመቅሰም ተስፋ ይመረጣል። እውነትም ተስፋ። From nowhere it's a 1-2 in glorious fashion for Ethiopia. በድን ተመለሱ ስንል ልባችን ያውቃል። በዱሃ የዓለም አትሌቲክስ ሻምፒዮና በእናንተ ኮርተናል። ሶፊማ የኢትዮጵያ አትሌቲክስ ፌዴሬሽን ዋና ስፖንሰር። ኤሊያል ኮንሰልት ኢንፊኒቲ ቴሌኮም የተሰኘ አዲስ የቢዝነስ አማራጭ ይዞ መቅረቡ ይታወቃል። በዚህም በመጀመሪያው ዙር በርካቶች ተጠቃሚ ሆነዋል። አሁን ወደ ሁለተኛው ዙር ተሸጋግረናል። ኤሊያል ኮንሰልት ይህንን ኢንፊኒቲ ቴሌኮም የተሰኘ አዲስ የቢዝነስ አማራጭ ይዞ እርሶን ለሁለተኛ ዙር ሲጋብዙ በታላቅ አክብሮት ነው። 180 ሺህ ብር ብቻ በመክፈል በዚህ ልዩ የቴሌኮም ቢዝነስ ዘርፍ የማያቋርጥ ወራይ ገቢ በማግኘት ተጠቃሚ ይሁኑ። ኢንፊኒቲ ቴሌኮም እስከ ጥቅምት 15 ድረስ የሚቆይ ለ15 ሰው የተዘጋጀ ልዩ የቢዝነስ አማራጭ ከኤሊያል ኮንሰልት። ቢሮአችን ከእሁድ እስከ እሁድ እስከ ምሽቱ 1 ሰዓት ክፍት ነው። አድራሻ ከሳር ቤት ወደ ቄራ ሲሄዱ ጄፍኬ ህንጻ አንደኛ ፎቅ ላይ ያገኙናል። በስልክ 0991855352 ልብ ይበሉ፣ በ0991855352 ይደውሉልን። ኢንፊኒቲ ቴሌኮም ልዩ የቢዝነስ አማራጭ ከኤሊያል ኮንሰልት። ጣቢያው ተወዳጁ ብስራት ኤፍኤም 101.1 ነው። ፕሮግራሙ ብስራት ስፖርት። የፕሮግራሙ አዘጋጅ መስራ አብልቀኒ፣ የፕሮግራም መሪ እኔም ዘራለም ሙላቱ አገናቸዋለሁ። እስከ 5 ሰዓት ድረስ የሮናልዶ ናዛሪዮ ዴሊማ ከባርሴሎና ወደ ኢንተር ሚላን ሲያደርግ የነበረው የሲያመራ የነበረው ዝውውር በጣም ለሮናልዶም ራሱ ፈተና ነበር። በተለይ ባርሴሎና ከልብ መጫወት እየፈለገ ግን ደግሞ በወኪሎቹ አማካኝነት ወደ ኢንተር ሚላን ለማምራት እንቅስቃሴ ላይ ነበር። በዚህ ወቅት ደግሞ ከኖርዌይ ጋር 4-2 ተሸነፈ። ስለዚህ ከቱርኗ ደ ፍራንስ ወይም ደግሞ ትንሹ ዓለም ዋንጫ ተደረገ 97 ላይ እዛም በሊዮን ከተማ ሳለ ወኪሎቹ መጡ ወደ ሊዮን። አብሮት ቁርስ ወጡ። ቁርሱ ላይ የተነጋገሩት ነገር አለ። ከዛ ወደ ኤርፖርት አመሩ። ኤርፖርት ደግሞ አንድ አውሮፕላን ይጠብቃቸዋል። ያመሩት ወደ ሚላን ከተማ ነው። አውሮፕላኑ ደግሞ የማርቲኖ ሞራቲ ወይም የኢንተር ሚላኑ ባለቤት የግል አውሮፕላን ነበር። እዚህ ጋር ነበር ከረፍት በፊት አቋረጠ። እንግዲህ ድርድሩ ተጀመረ ማለት ነው። ድርድሩ ሁሉ ቀና ሆነ። ምክንያቱም ቀብድ ወስዷል። እንግዲህ እነዛ ምንጮች እንዳሉ በአንድ ጉዳይ ላይ ነው እንዲያውም ትንሽ ሰዓት ጊዜ ወሰደ። ሮናልዶ 9 ቁጥር ማሊያውን መልበስ አለበት ነው። 9 ቁጥር ማሊያ ደግሞ በኢንተር ሚላን ውስጥ ሌሎች ተጫዋቾች ይለብሳሉ። ኢቫን ዛሞራኖ 9 ቁጥር ይፈልጋል፣ ሮናልዶም ይፈልጋል። በተለይ ፒታና ማርቲንስ ወኪሎቹ R9 የሚለውን ብራንድ በንግድ ምልክትነት ለማስተዋወቅና በሱ ላይ ለመስራት ብዙ ስራ ብዙ ያቀዱት ነገር ስላለ ከ9 ቁጥር ማሊያ ውጪ ሮናልዶ እንዲለብስ አይፈልግም ነበር። ስለዚህ ኢንተሮች በመጨረሻ ፈቀዱ፣ ተስማሙ። ኢቫን ዛሞራኖ በ አሩት ጨዋታዎች ላይ አጉልምነት አለበት፣ 9 ቁጥር ካለበስኩኝ አይቀናኝም የሚልና ዛሞራኖም ይሄ ቺሊ አያጥቂ ማሊያውን ለብሶ ከበስተጀርባው ቁጥሩ 1 በትንሹ ሲደመር ትላለች 8 1 ሲደመር 8 18 ቁጥር ነው ተብሎ የተመዘገበው። ግን መጀመሪያ አስገብቶባት ያው ለአምሮ 9 ቁጥር ገብሎ እንዲያስብ በዚህ ተስማምተው ሮናልዶ 9 ቁጥር ማሊያውን ይዞ ከኢንተር ሚላን ጋር ሊጫወት ተስማማ። ከሁለት ሳምንት በኋላ June 20, 1997 የሮናልዶ ጠበቆች 4 ቢሊዮን ፔሴታስ የወቅቱ የስፔን ገንዘብ ማለት ነው ወይም 27 ሚሊዮን ዶላር ቼክ በስፔን ላሊጋ ጽሕፈት ቤት ዲፖዚት አደረጉ። ይህ ደግሞ ምን ማለት ነው? ልክ ኔይማር እንዳደረገው ማለት ኔይማር ወኪሎች እንዳደረጉ የውል ማፍረሻ ሂሳቡን ለላሊጋው ጽሕፈት ቤት እስካቀረብክ ድረስ ውሉ ባርሴሎና ባይፈቅድም ይፈርሳል። ተጫዋቹ ሙሉ ወደ አፈረሰው ክለብ የመዛወር መብት ተሰጥቷል። በዚህ መልኩ ባርሴሎና ሳይወድ በግዱ ሮናልዶን አጣዋል። ይህ በሚሆንበት ሰዓት ታዲያ ሮናልዶ በኮፓ አሜሪካ ውድድር ቦሊቪያ ላቲን አሜሪካ ነበር። እዛ ሆኖ ወሬውን ሰማ። ተነገረው፣ ለሚዲያዎችም መግለጫ ሰጠ። በአንድ የውድድር ዘመን 7 ሚሊዮን ዶላር ሊከፍለው ኢንተር
በተጨማሪ ደግሞ የፊርማ ክፍያ 10 ሚሊዮን ዶላር እጅ ላይ ቁጭ ሊያደርግ መስማማት ይችላል። ዘና ፈንድት ባርሰሎና የኢንተር ሚላን አዲሱን ህይወት እንግዲህ ሊጀምር ተገደደ ማለት ነው። በጁላይ 1997 ሮናልዶ በአንዲት ውብ ብራዚላዊት ፍቅር ከንፎ ነበር። በዛን ወቅት በብራዚል ሮናልዶ የፍቅር ህይወቱ ከሱዛና ቨርነር ጋር ነው በሚል አባራሪ እነዚህ ፓፓራዚ ፎቶዋንሾች የእንዲህ አይነት ደግሞ የግል ዝነኞችን የግል ህይወት የሚበረብሩ ጋዜጦች ላይ መውጣቱ ተደጋጋሚ ነበር። ሮናልዶ በጣም ዝነኛ ነው፣ ሱዛና ቨርነር ደግሞ እጅግ በጣም ዝነኛ ነበረች። እሱን እስክታገኝ ድረስ ጋሌሎች በዚህ በተለይ በጥበባቱ ላይ ማለት ነው። የፊልም ተዋናይት ነው። ተከታታይ ፊልም አለ። ዛ ተከታታይ ፊልም ላይ ብራዚል ውስጥ በተከታታይ ፊልም በጣም ነው የሚታየው። ተከታታይ ቴሌቪዥን ድራማ፣ እዛ ድራማ ላይ ተጉላለች። ሞዴል ናት፣ እግር ኳስ ተጫዋች ናት። ጸጉሯ ብሎንድ ነው፣ ወርቃማ ነው፣ አይኗ አረንጓዴ ነው። በሁሉ ነገር እንከን የሌላት ውበት የተላበሰች እንከን የሌለው ውበት የተላበሰች ተወዳጅ ኮረዳ ነበረች። ብዙዎች የሚመኙት ሮናልዶ ራሱ በስንት መከራ ያገኛል እንዴት ነው ስለያገኝ አስተይ እንዳለ ባጭሩ ልግለጽ እንዴት እንዳገኝ። እንግዲህ 20 አመት ልጅ ነው ገና ጎረምሳ ነው። ምንም እንኳን ከዛ በፊትም የሞካከረው ነገር ቢኖርም ግን የእውነት ግን በከባድ ፍቅር የወደቀው በሷ እንደሆነ ነው እሱ ያመነ። እና ልጅት አንድ ሞተር ሳይክል የሚነዳ ፍቅረኛ ነበራት። ያ ሞተር ሳይክል አሽከርካሪ በአንድ አጋጣሚ ላይ አደጋ ይደርስበትና ከዚህ ዓለም በሞት ይለያል። እና ሮናልዶ ዛ አካባቢ የሚያቃቸው ሰዎች አሉና ሀዘን ተቀምጣፋለ እሱ ሊያስተዛዝን ጋር ታበዛው ቀረው። እና እሷ እንዲያውም ባለቤት ማነው ፍቅረኛዋ በዛ መልኩ ስላለፈ አእምሯ ዝግጁ አልነበረም ለእንደዚያ ነው። በእውነት ታሪኩ ረጅም ነው እንጂ እና ደግሞ ትንሽ ከእግር ኳስ ይወጣል እንጂ ብዙ የሚያስገርሙ ታሪኮች ነበሩ። ያን ያክል ትልቅ ተጫዋች ሮናልዶ እንዴት እንደከነፈላት ለልጅቷ በኋላም ደግሞ እንዴት እሷን ለማግኘት ያየው መከራ ብዙ ነው። በመጨረሻ ግን አግኝቷል። እሱም ዝነኛ ነው፣ በዛን ሰዓት ዝናው በጣም ናኝቷል። እሷ ደግሞ በሌላ በኩል ዝና አለ። ሁለቱ ሲገናኙ ታዲያ የጋዜጦች የቴሌቪዥን ጣቢያዎች ሁሉ ወሬ ማሟሻ ሆነ። እና ሮናልዶ የእግር ኳሱን ያህል ያለሷ ማሰብ የማይችልበት ሰዓት ነው። ስራው እግር ኳስ ነው፣ ፕሮፌሽናል እግር ኳስ ተጫዋች ሆኖ ግን ከሷ ጋር ያለው ግንኙነት ደግሞ የልክፍት ያህል ነበር። ታዲያ አንድ ቀን ሱዛናን በጁላይ 1997 20ኛ አመቷ ስለሞላ 20 አመት ልጅሽን ማክበር ፈልጋለሁ በአንድ ሬስቶራንት ሄደን ማምሸት አለብን ይላታል። እሷ ደግሞ የተለመደ የልደት አከባበር ነው በሚል እሺ ትልና አብራው ትሄዳለች። መጀመሪያ ይዟት ሄደ ወደ ቡቲክ ነው የማታ ልብስ ገዛ አለበሳትና ወድ እሷ ምትለው እንግዲህ ወደ ራስ ነው እንሄዳለን ብላ ምታስብ ያለው ወደዛ እንሄዳለን እያለች እሱ ግን አንድ የሆነ ትልቅ ሆቴል ውስጥ ወደዛ ይዟት ሄደ። ሬስቶራንት አይደለም ወደ አዳራሹ ሲገባ ቅልቅ ያለ ድግስ እየተደረገ 300 እንግዲህ ተጠርቷል። እና እሷ ምን ፈጥሮ ማስታቀው ነገር ነው ለልደቷም ነው በተጨማሪ ሌላ ነገርም ለማፍሰስ ከዛሬ ጀምሮ እወቁት አለ። ይሄ ግብዣ የተዘጋጀው እኔና ሱዛና በይፋ ፍቅረኞች መሆናችንን ልንገልጽ እና ፍቅር ይዞኛል ብሎ ተናገረ። ቀለበት አውጥቶ በድንገት እሷን ሳታስበው ጣቷ ላይ አደረገላት። እንግዲህ ተጫጩ አለ እና እናትየው ሶኒያ እንዲያውም በጣም ቸኩሏል ነው አው ጥሩ ልጅ ናት እሷ አውቃለሁ፣ ግን እሱም ወዷታል፣ ግን በጣም ቸኩሏል መሆን አልነበረበትም ነው ያለችው እናትየው። በኋላ ሮናልዶ እና ሱዛና እንግዲህ አብረው ወጣ ገባ ማለት ጀመሩ። የበለጠ ይፋ አደረጉት እና በዛን ሰሞን ታዲያ ቹቻ የምትባል እውቅ የብራዚላዊ አንድ የቴሌቪዥን ቶክ ሾው አቅራቢ አለችና እዛ ላይ ቃለ ምልልስ እንዲሰጥ ሮናልዶ ተስማማ። እዛ ላይ ታዲያ ብዙ ሚስጥሮችን ይፋ አደረገ። ብዙ ሚስጥሮች አንደኛ ከሱዛና ጋር ያለውን ህይወት፣ ሁለተኛ ደግሞ ሌሎች አይናፋርም ስለሆንኩኝ ቢራ እየጠጣ አይናፋርነት ነው
ለመከላከል ሙከራ አረጋለሁ ብሎ ነገራት። ይሄ ብቻ ሳይሆን አልጋ ላይ ሽንት እንደሚሸናው ሁሉ ነገር አልጋ ላይ። ስለዚህ ወደ ኢንተር ሚላን ሲመጣ እንደፈረመ የጣሊያን ጋዜጦች አልጋው ላይ ሽንት የሚሸናው ተጫዋች ለኢንተር ፈርሟል ብሎ ነው የተጠቀሙት። እንግዲህ በለሌ በእንቅልፍ ልቡ ሽንት የመሽናት ልማድ እንዳለው ነው ሮናልዶ የተናገረው። እንግዲህ የሱዛና ፍቅር አለ በአንድ በኩል፣ በሌላ በኩል ደግሞ ልጅነት አለ። ከናቱ ስር እንኳን አልወጣም። እንዲያውም በአጠቃላይ 45 ሚሊዮን ዶላር ነው የወጣበት ይሄ ልጅ ወደ ኢንተር ሚላን ለመዘዋወር ኢንተር ያወጣው ወጪ የሚል የጣሊያን ሚዲያዎች ዘገባ ስለነበረ የእንግሊዝ ሚዲያዎች እንዲያውም አንድ ቀን የናቱን ጣት ይዞ ተኝቶ የሚያሳይ ምስል አትመው 45 ሚሊዮን የወጣበት ተጫዋች ከሆነ እሱ እስካሁንም የናቱን ጣት ይዞ የሚተኛው ለምንድን ነው ብሎ መሳለቂያ ለማድረግ ሞክረው ነበር። እሱ ግን ይኸው ልጅነቱን አልጨረሰም። ዝናውና ልጅነቱ አንድ አይደለም። በልጅነቱ ምክንያት ነው ጉርምስናው ደግሞ ከዚች ልጅ ጋር በጣም ጭፍን ያለ ፍቅር ውስጥ እንዲገባ አድርጎት። ይሄ ነገር ታዲያ ወደ ጣሊያን ሲዘዋወር እሷም ስላልመጣች ልቡ ተከፋፈለ። ልቡ አንድ ላቲን አሜሪካ፣ አንዴ ባርሴሎና፣ አንዴ ጣሊያን ያለ። በዚህ ምክንያት ትኩረቱን በማጣቱ ሮናልዶ በእግር ኳስ ተጫዋችነት በማለት በኢንተር ሚላን አጀማመሩ ላይ እንኳን ችግሮች እንዲመጡበት አድርጓል። ሮናልዶ እንዲመጣ ኢንተር ሚላን ራሱ ለባርሴሎና ያለ የፒታና ማርቲንስ ስህተት ቅድም ገብጋቦች ስለሆኑ የተባለው አንድ ሌላ ማስረጃ ተመልክተው ሮናልዶ ወደ ኢንተር እንዲዘዋወር ኢንተር ለብቻው አይደለም ገንዘቡን የከፈለ፣ ፒሬሊ የኢንተር 14% ሼር ባለቤት ፒሬሊ የሚባለው ጎማ ነው እና ፒሬሊ ነው የተወሰነው ክፍያ። ፒሬሊ ደግሞ በዛን ወቅት ላይ ጉዲር ከሚባለው ጎማ ጋር የገበያ ፉክክር ውስጥ ስለነበረ በወቅቱ ብዙ የተወራለት ሮናልዶ በዚህ ጉዳይ ስሙ እንዲጠራ በማሰብ ፒሬሊ እጁን አስገብቶ ነው። ፒታና ማርቲንስ ግን የፒሬሊን ክፍያ ተቀበሉ እና የኢንተር ምንም እንኳን ሼር ሆልደር ቢሆንም ማለት ነው። እንግዲህ አልጋው ላይ የሚሸነው ልጅ ወደ ኢንተር ሚላን ከመጣ በኋላ በተመሳሳይ እሷም ለጋዜጣ ዴሎ ስፖርት መግለጫ ሰጠች። ሱዛና ቨርነር እኔ ድንቅ እግር ኳስ መጫወት ፈልጋለሁ እንዲያውም ለቦሎኛ ልፈርም እችላለሁ የሚል ነገር ተናግራ የበለጠ በውበቷም የሮናልዶ ፍቅረኛም በመሆኗም የጣሊያን ጋዜጦች ትኩረት ውስጥ ገባች። እንዲያውም በአውሮፓ እቺ ልጅ ቆንጆ አይደለችም የሚል ትችት ሁሉ ይቀርብ ነበር። በላቲን አሜሪካ ያለው የውበት መገለጫና አውሮፓ ውስጥ የሚፈልገው ያ በሴቶች የሚፈልገው በጣም ቅጥነት እሷ ጋር ይላል። ዳሌ አላት በላቲን አሜሪካ ሴቶች እንደሆኑ ስለ ደንበኛ ላቲን አሜሪካዊት ሴት ነው እና በዚህ ምክንያት ሮናልዶን አላስቀምጣል ትችቶች ሁሉ ነበሩ። ውበቷ ለላቲን አሜሪካ ነው፣ እዚህ ግን አይ ይቀራታል ይሉ ነው። እንግዲህ እነዚህ ነገሮች ሁሉ ተደበላልቀው ሮናልዶ በኢንተር ሚላን አዲስ ሕይወት መጀመር ነበረበት። ጁላይ 27 1997 ከማንቸስተር ዩናይትድ ጋር የወዳጅነት ጨዋታ ነበር። የመጀመሪያው ጨዋታ እሱ ነበረ። 50,000 ተመልካች በሳንሲሮ ተገኘ። በዚህ ወዳጅነት ጨዋታ ላይ ከ40 ደቂቃ በፊት ጨዋታው ከመጀመሩ 40 ደቂቃ በፊት ሮናልዶ ሊያማሙቅ ሲገባ ተጨበጨበለት፣ ርችት ተተኮሰ፣ ጨርቆች ተውለበለቡለት፣ ተቀለጠ ስቴዲዮም። ይሄ በ1985 ማን ነው ዲየጎ ማራዶና ወደ ናፖሊ ሲዘዋወር 80,000 የኒያፖሊታንስ ከተቀበሉት ጋር ተመሳሳይ ነው። ምንም እንኳን ያኛው የማራዶና እንቀበለው በሚል ፕሮግራም ቢሆንም ሰው ይወጣው እዚህ ጋር ግን ከጨዋታ ጋር ነው እና ኢንተሮች ገና ከጅምሩ ነው ተስፋ ያዩ። በዛ ጨዋታ ብቻ 550,000 ፓውንድ ገቢ ተገኘ። የሮናልዶ መክፈል ጀመረ የወጣበትን እያሉ ጋዜጦች መጻፍ የጀመሩትም ለዚህ ነው። ኢንተር እንግዲህ ሪስክ ወስዷል። በጣም ከፍተኛ ገንዘብ በወቅቱ የዓለማችን የተጫዋቾች ዝውውር ክብረ ወሰን ተሰብሮበታል። 8.8 ሚሊዮን ፓውንድ ደግሞ ለወኪሎቹ ከፍሏል። የ9 ዓመት ኮንትራክት ተፈርሟል። በ9 ዓመቱ ኮንትራክት በአመት 3.7 ሚሊዮን ፓውንድ ያስገኛል። በጣም ከፍተኛ ወጪ ነው የወጣበት። ታዲያ ጥቂት እንደቆየ የጣሊያን ጋዜጦች ያንን ይሄ የአልጋ ላይ የሚሸናው ልጅ የሚለው ወደ ኢል ፌኖሜኖ ወደሚለው ቅጽል ስንቀየር ብዙ ጊዜ ምንድነው በሀገራችን እንዲያ ክስተቱ እየተባለ ይተረጎማል። አይደለም ክስተት አይደለም። ክስተት ምንድነው? ክስተት አይደለም። ኤል ፌኖሜና ፌኖሜነን ከሚለው ሌላኛው ትርጉም የተወሰደ ነው። የተለየ ስጦታ ያለው እጅግ አስደናቂ ፍጡር ነው እንጂ ክስተት ነው። ተፈጥሯዊ ክስተት ሌላ ጉዳይ ነው።
እና ግን ፌኖሜነን ሌላ ፍርጉቡ ክስተት ስለሆነ ነው ክስተቱ ይላሉ። ይሄ ነገር እንደው በቃ በሚዲያችን ውስጥ ደጋግመው ተለምዶ ቀርቷል። ግን አይደለም የጣሊያኖቹ ትርጓሜ ያስደናቂ ፍጡር ነው መገለጫ ነው ኢል ፌኖሜን በዚህ ስም ነው እንግዲህ ጀምረው። እንግዲህ አዲስ ህይወት ሲጀምር ሆድ በባሰው ቁጥር እናሱ ጋር ይደውላል። ሆድ በባሰው ቁጥር ሱዛና ጋር ይደውላል። ሱዛና ደግሞ የቴሌቪዥን ተከታታይ ፊልም ስለምትሰራ ፊልሙ ላይ አለው መስፋፋ ማለት ፍቅረኛ ሆና ትሰራለችና በዚህ ነገር ለዛሽ ለቹቻ ነግሯታል። በጣም እቀናለሁ። በኋላ ግን እሱም ሁሉ እንድታቋርጥ አደረገ። አሁን እንግዲህ ይኸውልህ በግልዮቹ በፍቅር ተይዛ ሩቅናስ ልጅቷ ያለች በጣም ትንሽ ጊዜ ቆይታ ነው የምትሄደው። ሌሎች ስራዎች አሏት ፋሽን ሞዴልም ነው እና ይሄ ነገር ከናፊየው መራቅ ጋር ተያይዞ ሮናልዶ ላይ ችግር ይፈጥር ጀመረ እና ፍላጎት ማጣት ታይበት ጀመረ። የመጀመሪያው ሲዝን ላይ እንኳን መጥፎ አልነበረ። ዲየጎ ሲሞኔ፣ ኑዋንኮ ካኑ፣ ዩሪ ጆርካይፍ፣ ኢቫን ዛሞራኖ፣ ቤኗ ኮይ እነዚህ የመሳሰሉ ተጫዋቾች የተሰባሰቡበት የዛሬው የኢንተር ሚላን አሰልጣኝ ነበር። ኢንተር ሚላን ውስጥ የዛሬው የአትሌቲኮ ማድሪድ ይቅርታ አሰልጣኝ እነዚህ ባሉበት ኢንተር ሚላን ውስጥ ሮናልዶ የመጀመሪያው ሲዝን ላይ በጥሩ በአንጻራዊነት በጥሩ ብቃት አሳየ። ነገር ግን ኢንተር ያመቱ ሴሪያን ማሸነፍ አልቻለም። የውድድር ዘመኑ ስኩዴቶን ማሸነፍ አልቻለም። ምክንያቱ ደግሞ ከጁቬ ጋር አንገት ለአንገት ተያይዘው ሄደ። እርስ በርሳቸው ሲገናኙ በኤል ደርቢ ዴል ኢታሊያ ላይ ማለት ጁቬ ከኢንተር ሚላን ባደረጉት ጨዋታ ላይ ሮናልዶ ግልጽ ፍጹም ቅጣት ምት ተከለከለ። ፍጹም ቅጣት ምት ሳጥን ውስጥ ያኔ ማለት ኢሊያኖ የሚባል አንድ ተጫዋች ነበራቸው። ጁቬዎች ሁለት ጊዜ ነው ፋውል የሰራበት በአንድ አጋጣሚ ሁለት ጊዜ። አርቢትሩ ግን ዝም አለ እና ጁቬ አሸንፎ እንዲወጣ ተደረገ። እና ይሄ ነገር ሮናልዶ አርቢትሮች ለጁቬ ያደላሉ የሚል መግለጫ ስለሰጠ ከጨዋታው በኋላ ቅጣት ሁሉ ሊጣልበት አይ ቲንክ ተጥሎበታል መሰለኝ። እንዴ ቅጣትም ከባድ ቅጣትም ጥልበታል የሚል ዛቻው ሁሉ ቀርቦበት ነበር። በኋላ ግን 2006 ላይ ይሄ ነገር እውነት መሆኑ ታወቀ። አርቢትሮች ጁቬን እንደሚጠቅመው አላግባብ ለጁቬ እንደሚያደርጉ ይሄም ደግሞ የውስጥ ለውስጥ ሴራ እንደነበረ በኋላ ተረጋግጧል። ያን ጨዋታ አሸንፎ ቢሆን ኖሮ ለሮናልዶ እና ለኢንተር ሚላን ያንን የውድድር ዘመን ለማሸነፍ እንደውም ጥሩ መንደርደር አይሆናቸው ነበር። ግን ሮናልዶ በዚህ ሁኔታ በዚህ ሀገር ላይ የመጫወት ፍላጎት እንዲኖረኝ አያረግም እና እግር ኳስ የ11 ለ11 ስፖርት ነው። ነገር ግን 11 አንተ ሆነ ተጋጣሚ 12 ሆኖ መጫወት ግን እጅግ በጣም አስቸጋሪ ነው የሚል መግለጫ አለ ፕሬስ። 12ኛው ደግሞ አርቢትሩ እና እነዚህ ነገሮች እንግዲህ በኢንተር የሮናልዶን ፍላጎት እንደበፊቱ እንዳይሆን አደረገ። ይሄ የመጀመሪያው ሲዝን ላይ በአንጻራዊነት የተሻለ ቢሆንም ሁለተኛው ሲዝን ላይ ግን የሮናልዶ ጉዳት ይደራረብ ጀመር። በተለይ በ1998-99 ከሌቼ ጋር በተደረገው ጨዋታ የጅማት ጉዳት ደርሶበት ረጅም ጊዜ ቆይቶ ወደ ሜዳ ከተመለሰ በኋላ በ2000 የኮፓ ኢታሊያ ፍጻሜ ላይ በጥሎ ማለፍ ፍጻሜ ላይ ሮናልዶ ተመለሰ ተብሎ 7 ደቂቃ ብቻ ነው የተጫወተው። ከ7 ደቂቃ በኋላ እጅግ በጣም ሰቅጣጭ አደጋ ደረሰ። በዚሁ ወጥ ያንን ጉዳት ይላል አሁን ወፍሮ ጎልምሶ ያንን ታሪክ የሚያስታውሰው ሮናልዶ ያንን ጉዳት አሁንም እንኳን በቴሌቪዥን በመልሰው ሲያሳዩ አላየውም። ካየሁት እንደገና ህመሙ ያገረሽብኛል፣ እታመማለሁ በመንፈስ እና ብዙ ደጋፊዎቹ ልባቸው የተሰበረው እና ያዘኑት በዚህ ነው። ከኢንተር ሚላን በዚህ መልኩ ብዙ የማይመች ነገሮች አጋጠሙትና በኋላ እንግዲህ የሪያል ማድሪድ ወሬ መጡ። ያኔ ባርሴሎና ወደ ኢንተር ከመሸኘቱ በፊት ማድሪዶች ምን ብለው ነበር የወቅቱ ፕሬዝዳንት? እኔ እንደ ሪያል ማድሪድ ፕሬዝዳንትነቴ ባርሴሎናን እንዳይረጋጋ ማድረግ ኃላፊነቴ ነው። ስለዚህ ሮናልዶን ብናገኘው ጥሩ ነበር አሉ። ሮናልዶ ግን አይ እኔ ሪያል ማድሪድን አልፈልግም ማለት። በኋላ ግን ከኢንተር በኋላ ተመልሶ ሮናልዶ የሪያል ማድሪድ ተጫዋች ሆነ። ይሄ ሁሉ ሲሆን ታዲያ በኢንተር ሚላን ያን መከራ አልፎ በ2002 የዓለም ዋንጫ በጃፓንና ደቡብ ኮሪያ የዓለም ሻምፒዮን ሆኖ ከብራዚል የዓለም ዋንጫ አነሳ። በዛ ሰዓት ታዲያ ከአራት ዓመት በፊት ብዙ የተነገረላት ሱዛና ዘርና አብረዋል ነበር። ተፋተው ለበት ተለያይተው
ተጫጭቶ ስለነበር ተለያይተው እሱ ደግሞ ከሌላ ሴት ጋር ትዳር መስርቶ የወንድ ልጅ አባት ሆኖ ነው ከነቁንጮ የዓለም ሻምፒዮን ነው እና ያ ዙውር ወደ ኢንተር ሚላን ያደረገው ዙውር እና ያ ወቅት ወኪሎቹ በሮናልዶ ላይ ወኪሎቹ የሰሩት ጥፋት ከዚህ በላይ ይገለጽ ነበር። በኢንተር ባክኗል ማለት ይችላል። እነዛ ሁለት አመታት የባከኑ ሁለት አመታት ነበር። አባቻችን የዛሬ ፕሮግራማችን የሚመስል ነበር። አጋሮቻችን ፍቅር ውሃ፣ ፍቅር ለተጠማ፣ ወጋገን ባንክ፣ የብልጽግና አጋር፣ ኬቢ ኢንተርናሽናል ቢዝነስ እና ቴክኖሎጂ ኮሌጅ፣ ራይት ትራንስፖርት፣ ለጥያቄው 8294 አለሎ፣ እንቢልታ ሆቴል እና እንቢልታ ሲኒማ፣ ፑልማን ባለ 3 እግር ተሽከርካሪ፣ ፔፕሲ ኮላ፣ የብስራት ስፖርት እና የሻምፒየንስ ሊግ ክብር አጋር፣ ሁሉንም እናመሰግናለን። አዲስ 1879 ቀየጣ ያርፋት ይረካ